ተከታታዮች እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። ይህ ዝግጅት በኢትዮጵያ ቴሌቪዥን እንዲሁም በኤፍኤም አዲስ 97.1 በቀጥታ የሚተላለፍላችሁ ይሆናል። የዛሬው ዝግጅታችን ዋና ትኩረት የኮሮና መከላከያ ቁሶች አጠቃቀምና አወጋገድ ነው። ለመሆኑ በአግባቡ እነዚህን የኮሮና መከላከያ ቁሶች አለመጠቀም የሚያስከትላቸው ችግሮች ይኖሩ ይሆን? እንዴት አድርገን በትክክል በአግባቡ መጠቀም ይኖርብናል? በምን አግባብስ ማስወገድ ይገባናል? የሚለው ሀሳብ በሚገባ የሚብራራ የሚፍታታ ይሆናል። የእናንተ የተመልካቾች እንዲሁም የአድማጮቻችን ተሞክሮች እንዲሁም ትዝብቶች የሚስተናገድ ይሆናል። በዚህ ዝግጅታችን ለዝግጅታችን የጋበዝናቸው እንግዳም እዚህ ስቱዲዮችን ተገኝተዋል። እንኳን ደህና መጡ ብያለሁኝ። ዶክተር ፋሃሚ መሐመድ ይባላሉ። በዓለም ጤና ድርጅት የህብረተሰብ ጤናና የህብረተሰብ ጤና አጠባበቅና የተላላፊ በሽታዎች መከላከል ባለሙያ ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። እቴቱ ባየልኝ ይሄ ዝግጅት በምልክት ቋንቋ ተተርጉሞ መስማት ለተሳናቸው ወገኖች እንዲደርስ ታደርግልናለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። 011551 2080 የስቱዲዮ ስልክ መስመራችንን ልታደርሱን ትችላላችሁ። 011551 2080 የስቱዲዮ ስልክ መስመራችን የእናንተን ጥያቄዎች፣ ሀሳቦች እንዲሁም ተሞክሮች ለመጋራት የምንጠቀምበት የስልክ መስመራችን ነው። ይህንን መጠቀም ትችላላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። እንግዲህ ዶክተር፣ ወደ ጀመርነው ወደ ተነሳንበት ጉዳይ እንምጣ። የኮሮና መከላከያ ቁሶች ላይ ነው ትኩረት የምናደርገው። በእርግጥ ስለ ቁሶቹ ከማውራት በፊት እንደ ስለ መከላከል ትንሽ ማንሳት ጥሩ ነው ብዬ አምናለሁኝ። የተቀናጀ የመከላከል ስርዓት ስለሚያስፈልገው የመከላከል ህጎች ተብሎም ይጠቀሳል። ከሱ እንጀምር እስኪ። እሺ፣ መልካም፣ አመሰግናለሁ። ያው እንግዲህ መከላከል ሲባል አንድን በተለይ ተላላፊ በሽታዎችን ለመከላከል ጠቅለል ባለ መልኩ በተጓዳኝ የሚደረጉ ነገሮች መሆን አለባቸው። አንዱ ነገር ብቻ ብንጠቀመው የሚያመጣው ለውጥና ሶስት አራት ነገሮችን አንድ ላይ ስናደርግ የሚያመጣው ለውጥ አንድ አይደለም። ስለዚህ የእንደዚህ አይነት ቫይረስ በጣም የሚተላለፍ ቫይረስ የምንለውን ነገር ለመከላከል ጥሩ መንገድ የሚባለው የተቀናጀ ስልት ነው የምንለው። ስለዚህ በዚህ በተቀናጀ ስልት በዚህ በኮሮና ሁኔታ ላይ ሶስት ነገሮች ናቸው አንድ ላይ መሄድ አለባቸው። አንደኛ እጃችንን መታጠብ የምንለው ነገር ነው። በትክክል መታጠብ፣ እጃችንም ስንታጠብ በትክክል ቫይረሱም ሁሉ ቦታ እጃችን ላይ ንጹህ ማድረግ አለብን። ሁለተኛ ደግሞ መጠቀም ይሄ ማስኩን መሸፈን፣ አፍና አፍንጫችንን መሸፈን የምንለው ነው። ከዛ ደግሞ መራራቅ የምንለው ነው። ይሄ መራረቅ የተወሰነ ከአንድ ሜትር ተኩል ሁለት ሜትር መራረቅ የሚሉት ነገር፣ እነዚህ ሶስት ነገሮች አንድ ላይ ሲቀናጁ ቫይረሱን ከሰው ወደ ሰው እንዳይተላለፍ ከቁስ ወደ ቁስ ወይንም ከምንነካው ነገር ወደ እጃችን ከዛም ወደ አፍንጫችን እንዳይሄድ መከላከል ይቻላል ነው። እነዚህ ሶስት ነገሮች ግን ህብረተሰቡ ማወቅ ያለበት አንድ ላይ ነው የሚሄዱት። አንድ ላይ ከተተገበሩ በጣም ውጤታማ ለውጥ እናመጣለን የሚል ነገር ነው ያለው። መልካም። እስኪ የመከላከያ ቁሶችን ምንነትና አይነቶች እስቲ በደንብ እንመልከታቸው። ቀደም ሲል መሸፈኛ ሲሉን ነበረ። ያው የአፍና የአፍንጫ መሸፈኛ ማለታችን እንደሆነ ያው ብዙ ሰው ይረዳዋል ብዬ አስባለሁ። እስቲ ከነሱ እንጀምር። አይነታቸውን፣ ጥቅማቸውን እና አጠቃቀማቸውን እንመልከት እስኪ። ኦኬ። እንግዲህ የአፍና አፍንጫ መሸፈኛ የሚባሉት መጀመሪያ እንግዲህ እንትኑ የመጣው በአብዛኛው ጥቅም ላይ የዋለው በሕክምና ባለሙያዎች አገልግሎት ሲሰጡ ነው። እንግዲህ የዚህ የግለሰብ የመከላከያ ቁሳቁሶች መተግበር የጀመሩት እና ከነዚህ ውስጥ አንዱ እንግዲህ ማስክ የምንለው ነው። ይሄ ማስክ ሜዲካል ማስክ እንለዋለን። ሜዲካል ማስክ ማለት በሕክምና አገልግሎት ወቅት የሚደረገው መሸፈኛ አፋችንና አፍንጫችንን የምንሸፍንበት ይሆናል ማለት ነው። ይሄኛው ማስክ ይባላል። ከዚህ ሌላ ደግሞ በአሁኑ ጊዜ ለህብረተሰቡ እንዲጠቀምበት በህብረተሰብ ደረጃ ደግሞ ይሄ ነገር ከዚህ በኮሮና ግኝት ጋር ብዙ በተለያዩ ሀገሮች ጥቅም ላይ የዋለ በመዋል ላይ ያለ በጨርቅና በጨርቅ የሚሰራ ማስክ አለ። እሱ ደግሞ ለህብረተሰብ አገልግሎት ባለ ሁለት እንትን መሆን አለበት። ተደርቦ የሚሰራ እሱ ለህብረተሰብ አገልግሎት የሚውል ማስክ አለ እና
ይሄ ማስክ እንግዲህ አሁን ዋናው ማወቅ ያለብን አንደኛ በትክክል እንዲሰራ ከተፈለገ አፍና አፍንጫን መሸፈን አለበት። አንዳንድ ሰዎች አፋቸው አፍንጫቸውን ከላይ አድርገው እንደዚህ ሲያርጉ እንዳለ መንገድ ላይ ይሄ አፍንጫን ወደ ውጭ አውጥተው ማለት ነው። አፍንጫቸው ሳይሸፈን አፋቸውን ብቻ እስከ አገጫቸው ይሸፍኑታል። ግን ይሄ በትክክል ሊሰራ የሚችለው አፍንጫ አፍና ከስር ያለው አገጫችን አንድ ላይ በትክክል መሸፈን አለበት። ለዚህም ነው ሲሰራ ማስኩ ሶስቱን እንዲሸፍን ተደርጎ እንዲህ ከርብ ነገር ወይንም ቅርጹ እንደ ግማሽ ክብ ነገር ይሆናል ማለት ነው። እንደ ወረቀት እንትን አይደለም፣ ልሙጥ አይደለም፣ ወጥ አይደለም። ትንሽ ሶስቱንም ቦታ እንዲሸፍን እንዲህ እንትን ቁልምም ያለ ነገር ነው ማለት ነው። ስለዚህ ያዛ ቅርጽ የሚኖረው ይሆናል። ያም የሆነበት ምክንያት አሁን ይሄ ብታዩት ቅርጹ ትንሽ እንትን ያለ ምክንያቱም አሁን ይህን ሳረገው እኔ አፍንጫዬን አፌንና ከዛ አገጬን እዚህ ይሸፍንልኛል ማለት ነው። የዚህ ለህብረተሰብ አገልግሎት የሚውለውም በተመሳሳይ የዛ አይነት እንትን አለው፣ ጸባይ አለው። ስለዚህ አንድ ይሄ ነው። ሁለተኛ ነገር ማስኩ ምንድን ነው? ሌላው የማስኩ የሚያስፈልገው ሁኔታ ጸባይ፣ ትንፋሽ ሰውን ማስገባት መቻል አለበት። አሁን በጨርቅ የሚሰሩት ነገሮች ማስኮች የግድ ተደራቢ መሆን አለባቸው። ምክንያቱም ተደራቢ ሲሆኑና ስስ ሲሆኑ ከውጭ የሚገባውን አዋራም ቢሆን ቫይረስ የምንለው ነገር ለመከላከል ያላቸው አቅም አንድ ከሆነ ይለያል፣ ይዳከማል። ሁለት ሲሆን ግን አንዱ ቢያመልጥ አንደኛው ጋር ይዘዋል ማለት ነው። ስለዚህ በተቻለ መጠን ሁለት ሆኖ ግን ትንፋሽ የማይከላከል በጣም ወፍራም ካልሆነ ነገር መሰራት አለበት ጨርቁ። ሌላው ደግሞ ውሃ የማይዝ ውሃ የሚስብ ለምሳሌ አሁን በጣም በጥጥማ በሆነ ነገር ከተን በሆነ ከተሰራ ኮተን በጣም ውሃ ይስባል። ስለዚህ ሌሎች የጨርቁ አይነቶች መመረጥ አለበት ማለት ነው። ስለዚህ በዚህ መልኩ የሚሰራ ነው የሚሆነው። አፍና አፍንጫና አገጭን መሸፈን አለበት፣ መታሰር አለበት። ከዛ ምንድን ነው ሌላው ይህንን ታሰር እንደው ቅደም ተከተል አለው ይባላል። አሁን ላቋርጦትና ማስክን ወይም የአፍና የአፍንጫ መሸፈኛን ለመጠቀም ሰው ሲፈልግ መጀመሪያ እጁን መታጠብ ይኖርበታል፣ መቀናጀት አለበት ብሎናል ቀደም ሲል አይደለም? እሱን ማድረግ ተገቢ ነው የሚል ነገር ሲነሳ ነበር። እሱን ማየት እንችላለን፣ ቅደም ተከተሉን አጠቃቀሙን። አጠቃቀሙ ላይ ምንድን ነው መጀመሪያ ማስክ እንትን ለማድረግ ለመጠቀም መጀመሪያ እጃችንን መታጠብ አለብን፣ ወይንም በዚህ በአልኮል እጃችንን አልኮል እንትን አድርገን ለምሳሌ አሁን ይህ መጠቀም መጀመሪያ እጄን በአልኮል ሳኒታይዘር ወይንም አጸዳለሁኝ። ከዛ በኋላ ማስኩን እይዛለሁኝ፣ መያዣ ማንገቻ አለው። ከዛ ግን ማስኩ የፊተኛና የኋለኛ ገጽ አለው። የፊተኛውና የኋለኛ ገጹ ሲሰራ ለምሳሌ በጨርቅ ቢሰራም ሁለት ከለር ያደርጉታል። የውስጠኛው አብዛኛው ነጣሪ ይላል፣ ከውስጡ ተመሳሳይ ነው ቀለም ያለው ይኖራል። አዎ፣ ግን ተመሳሳይ ከሆነ በስፌቱ ይታወቃል። አዎ፣ በስፌቱ ይታወቃል። ካልሆነም አብዛኛው ሲሰሩትም ወደ ውስጠኛው ነጭ ይሆናል፣ ወደ ውጪው ሰማያዊ ነገር ወይንም ሌላ ከለር ይኖረዋል። አሁን ይሄኛው እንደዛ ነገር ነው፣ ከውጭ ሰማያዊ ነው፣ ከውስጥ ነጭ ነው። እና የውስጠኛው በኩል መንካት የለብኝም። የውስጡ በጭራሽ ሳረገው መነካት የለበትም። ጠንከር ያለ ከላይ ደግሞ የዚህ ሜዲካል ማስኩ ከውስጥ ከታዩ ሽቦ አለው፣ ጠንከር ያለ ነገር አለው። ይሄ ጠንከር ያለው ነገር ምንድን ነው ስናረገው፣ ብዙ ሰዎች ያንን ነው በትክክል የማያረጉት። ስናረገው ይሄ ጠንከር ያለው ነገር አፍንጫችን ላይ ነው የሚያርፈው፣ አፍንጫችን ላይ ያርፋል። ከዛ ማንገቻውን አድርገን እቺን ወደ ታች አገጫችን እንድሸፍናለ የታችኛው እንትን ጠርዝ እዚህ ላይ መሸፈን አለበት አገጫችንን። ከዛ በኋላ የላኛው ብረት ነገሯ ሽቦ ነገሯ ላይ አፍንጫችን ላይ ግጥም ማድረግ አለብን። ምንድን ነው ይሄ ዋናው ትርጉሙ? ይሄ ቦታ ላይ አየር ሌላ ነገር እንዳይገባ ነው። ተሸፍነን በዚህ በኩል የሚገባ ነገር እንዳይኖር ንፋስም ምንድነው ሌላም ነገር አዋራ ምንም ነገር እንዳይገባ ለመከላከል ነው የሚሆነው ማለት ነው። ስለዚህ ይሄ ነው ጥሩ። አሁን እንደነገሩን መነጽር ተጠቃሚ ሰዎች ይኖራሉ። እንደዚህ አይነት ሲደረግ ይሄንን ለምሳሌ እንደዚህ ሰው በሚጠቀም ሰዓት መነጽር የሚያደርግ ሰው ምናልባት ትንሽም ብትሆን የሞቀ አየር ከዚህ ያልፍና መነጽሩ ላይ ይሄዳል።
እና ደመና የመምሰል የመያዝ ምቾት የመንሳት ነገሮች ሊኖሩ ይችላሉ። እንደሱ አይነት አጋጣሚዎች ያጋጥሙ ይሆን? አሉ። መነጽር ላይ ያው ሕክምና ባለሙያዎችም አሁን ለህብረተሰቡ ማለት ለታመመ ሰው አገልግሎት ሲሰጡ ሌላ መነጽር ጎግል የምንለው አለ፣ አይናቸውን የሚሸፍኑበት። ምክንያቱም በቅርብ ሕክምና ሲሰጥ ህመምተኛው በቅርብ ርቀት በአንድ ሜትር ውስጥ የግድ መስጠት ሲያስፈልግ በዛ ርቀት ቫይረሱን ወደ አይናቸው ሊገባ ስለሚችል አይናቸውን መሸፈን አለባቸው እና ያ እንዲሸፍኑ የምናደርገው ነገር ሊል ይችላል። ስለዚህ ያንን መከላከያ ነገር ምንድን ነው ሲደረግ እንዲያመች። አሁን ለምሳሌ ይሄ መነጽር ሳደርገው ያ የሚለው ነገር ፎግ እንለዋለን። ፎግ እንዳይመጣ ደመናማ ነገር የሚመስል ነገር ደማ ውስጡ ከትንፋሻችን የሚመጣው ትንፋሽ እዚህ መነጽሩ ያፈና ያ እንደ ውሃማ እንደ ደመና ነገር ያደርገዋል። ያ እንዳያደርገው በማስተካከል ነው የምናደርገው። አሁን ይሄን ነገር ወደ ታች ካረኩት ወይንም በአንድ ቦታ አንድ ቦታ ላይ ፖዚሽን ላሳረገው ያንን ነገር ሊከሰት ይችላል። ያንን ግን ፖዚሽን ስቀይር ግን ያ ነገር ይጠፋል። እና በዛ መልኩ መነጽር የሚያደርጉ ሰዎች ሊያስተካክሉ ይችላሉ ማለት ነው። ሌላው ደግሞ ምንድን ነው እቺ ነገር አለመዘጓቷ ነች። እቺ በረቷን ሽቦዋን በደንብ እንትን ካረግናት በደንብ ልትዘጋ ይችላለች ማለት ነው። እና ሌላ የጨርቅም ቢሆን እንደዛው እዚህ ጋር ጨርቁን ልጥፍ እንዲል ማድረግ አለብን ማለት ነው። ስለዚህ የሞቀ አየር ትንፋሽ ወደ ላይ እንዳያልፍ ከላይ ያለውን ግጥም አድርጎ መዝጋት ተገቢ መዝጋት እና ሌላ ደግሞ መነጽሩን አስተካክለን ያ አየሩ የማይገባበትና የሚሸራሸር ሁኔታ መፍጠር እንችላለን በማንቀሳቀስ በዛ መልኩ ማድረግ ነው። የግድ ከሆነ ደግሞ እንግዲህ መነጽሩን ለጊዜውም ቢሆን ማለቁ ነው የሚሻለው ማለት ነው። ወለቅ እያደረጉ እያጸዱ መልሶ መጠቀምም ሊያስፈልግ ይችል ሊሆን? አይ ወለቅ ማድረጉ ሳይሆን መቀየር ነው፣ ቦታውን መቀየር ነው። ሌላ መነጽር የሚያደርጉ ሰዎች ላይ ሌላ መታወቅ ያለበት እጃችን አሁንም መነጽሩን ስነካ ንጹህ በንጹህ እጅ ነው መንካት ያለብን በንጹህ። ምክንያቱም እጃችን ቆሻሻ ከሆነ መነጽራችን ስነካም አይናችን ጋር እንትን ሊገባ መግባት እድል ስላለ አይናችንን መከላከል ስላለብን መነጽር የምናደርግ ሰዎች እዛ ላይ ጥንቃቄ ያስፈልጋል። እንግዲህ አንዱን አይነት የፊት የአፍና የአፍንጫ መሸፈኛ ነው እየነገሩን ያሉት። ሌሎች አይነቶችም ይኖራሉ ተብሎ ይታሰባል። እንግዲህ ዝርዝሮች አሏቸው፣ ለማህበረሰብ ደረጃ የሚሆን ለጤና ባለሙያዎች ለሌሎችም የሚሆን እየተባለ እንደዚህ የሚባል ነገር አለ። እስቲ እንመልከታቸው ሌሎች ዝርዝሮች። ሌሎችም አሉ። በተለይ ለጤና ባለሙያ የምንጠቀመው ሁለት አይነት ነው ያለው። አንደኛው ይሄ ማስክ ነው፣ አሁን እኔ ያጠለቅኩት ማስክ ነው። ሌላኛው ደግሞ ይሄኛው ነው። ምንጊዜም እጅን ማጽዳትና ስለሚያስፈልግ ነው እና ይሄ ነገር ተግብረን ሁሉ ጊዜ በጭንቅላታችን በምንም ተአምር መጥፋት የለበትም። አዲስ ነገር ስነካ እንትን መባል አለበት። ስለዚህ ይሄ ነገር አሁን ሳነሳው ያው እጄ እንትን ብዬ ነው። ይሄ ደግሞ ትንሽ ወፈር ያለ ኩባያ የሚመስል ምናልባት ለሬዲዮ አድማጮቻችንም ግልጽ እንዲሆን እየነገርኳቸው የምገኘው ይሄ ነገር ወፈር ይላል። ቅርጹም የራሱ ቅርጽ አለው። እንደ ግማሽ ኳስ ነገር ይመስላል። ከላይ ጠንከር ያለ ብረት መሳይ ነገር አለው። ብረት ከላይ እንትን አለው። ከላይ እንትኑ ላይ ያ ብረት ያለበት ወደ ላይ ነው የሚሆነው፣ አፍንጫ ላይ ነው የሚሆነው፣ ከአፍንጫ ላይ ነው የሚሆነው። አንዳንድ ሰዎች እሱን ከታች አገጫቸው ላይ ሲያደርጉም መንገድ ላይ ይታያሉ። ያ ስህተት ነው። ይሄ ነገር የግድ ከላይ ነው የሚሆነው። ሲደረግም እንግዲህ ምንድን ነው ይህን ነገር ማሳየት ያስፈልግ ይሆናል። መልካም። ምናልባት ላቋርጦት መስመር ላይ ጠያቂ አሉን፣ አስተናግደን የዚህን አጠቃቀም እንዴት ይደረጋል፣ ማሰሪያዎች አሉት፣ እነሱ የት ላይ ነው መዋል ያለባቸው የሚለውን በዝርዝር እናየዋለን። ተሳታፊ እናስተናግድ። ሄሎ ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልኝ። መተዋወቅ እንችል ይሆን? አዎ፣ በኃይሉ ተክሉ እባላለሁ። እሺ በኃይሉ፣ መልካም ጥያቄ ሀሳቦን ማቅረብ ይችላሉ። ትዝብትም ካለ እንዲሁ ማቅረብ ይቻላል። የኮሮና መከላከያ ቁሶች አጠቃቀም ላይ በጣም ጥሩ። በእርግጥ እኔ ያው እንግዳ ነኝ፣ እዚህ ያለውን አጠቃቀም ብዙ ኳራንቲን ላይ ነው ያለሁት። እሺ እሺ። ዩኤስኤ ነው የመጣሁት እና
እዚህ ኳራንቲን ላይ ያለው ያየሁት አንዳንድ ግዝብቶች አሉ። ያ በሞስኮት እና ያለ ነው ደግሞ አንዳንድ ግለሰቦች ማስካቸውን አድርገው ሲሄድ ይታያል። ሌሎች ደግሞ ሲዘናጉ ይታያል። ይበልጥ ግን በዚሁ አጋጣሚ ደግሞ እንደኛ ከተለያዩ ዓለማት መጥተው ኳራንቲን የሚያደርጉ ሰዎች አንዳንድ መጠንቀቅ ያለባቸው ነገሮች እንዳሉ ለማስገንዘብ ያህል ነው። ለምሳሌ እኔ በመመጣ ሰዓት ፕሌን ውስጥ ማስክ ያላደረጉ ሰዎች ነበሩ። በተቃራኒው ደግሞ ጭራሽ እንደ ሕክምና ባለሙያዎች ላስቲኩንም ምንስሮንም ምኑንም ምንም ሳይቀራቸው ደግሞ ክንብንብ ያሉ አሉ። ሰርቪስም የፕሌን ውስጥ ሰርቪስም ሳይጠቀሙ የራሳቸውን ብስኩት እየበሉ የመጡ አሉ። ኦቨር ሲጠነቀቁ የነበሩ በፍርሃትም ጭምር፣ በተቃራኒው ደግሞ ምንም ሳይጠነቀቁ የነበሩ አሉ። ምክንያቱም የት እንደሚይዘን ስለማይታወቅ በደንብ መጠንቀቁ መልካም ነው። ሁለተኛ ደግሞ አሁንም ማተኩረው እንደዚሁ ከውጭ ሀገር የምንመጣ ሰዎች ላይ ነው። ኳራንቲን ላይ ስንሆን በጣም መንግስት ያወጣቸውን ህጎች ልናከብር ይገባል። እኔ ባረፍኩበት ሆቴል ሰባተኛ ፎቅ ላይ ሆኜ ከስድስተኛ ፎቅ ላይ እና ወደዚህ በዚህ ጋና ምናምን ተባብለው እቃ ሲያቀብሉ ነው ያየሁት ወደ ታች ወርውረው። እና ይሄ ደግሞ ህግንም መጣስ ነው፣ ለህዝባችንም ደግሞ አላስፈላጊ የሆነ ርስ መጥፈት ስለሆነ የተቻለ መጠን ያ ከሆነማ 14 ቀን ሆቴል ላይ መቆየታችን ብዙም አግባብ አይደለም ማለት ነው። ቃለ ቤተሰብ የምናቀብል ከሆነ በዛ መንገድ በቀላሉ ሊተላለፍ ስለሚችል ያንን ጥንቃቄ መደረግ አለበት እላለሁ። ያው እዚያ ያለን ኤክስፒሪያንስ ጓንትም ማስክም ስለምንጠቀም የዛን ጥንቃቄ እዚህ እናደርገዋለን ብዬ አስባለሁ የበለጠ ወደዚህ ስንመጣ ማለት ነው። እናመሰግናለን። ትዝብቶንም ተሞክሮንም ጥቆማውም ስላደረሱን በኃይሉ እጅግ እናመሰግናለን። ምላሹን ሊከታተሉን ይችላሉ። መልካም። ወደ ጀመርነው ነጥብ እንመለስ ዶክተር። ቀደም ሲል ግማሽ ኳስ የሚመስል ቅርጽ ያለው እና የአፍና የአፍንጫ መሸፈኛ እንዴት መጠቀም ይቻላል የሚለውን ነገር ሊያሳዩን ጀምረው ነበር። እሱን እንቀጥል እስኪ። እንዴት ነው የሚደረገው? ያው የእጅ ንጽህና የመጀመሪያው ስራ እንደሆነ ቀደም ሲል ተገልጿል። መጀመሪያ እጅን ማጽዳቱ ይቀጥላል ማለት ነው። በአልኮል ወይም በእጅ ማጽጃ ወይም በእጅ መታጠብ በሳሙናና በውሃ እጅ ከተጸዳ በኋላ ያንን አዲሱን ንጹህን እንትን በእጃችን እንይዘዋለን። ይሄ ነገር እዚህ መገንዘብ ያለብን የሕክምና ባለሙያዎች ብቻ ነው የሚጠቀሙት። ይሄንን የሕክምና ባለሙያዎች የሚጠቀሙበት ጊዜ የተለየ ጊዜ ነው። ለሁሉም ህመምተኛ አይደለም የሚጠቀሙት። ይሄኛው ሜዲካል ማስክ የሚጠቀሙበት ጊዜ አለ፣ ይሄኛው ነው የሚጠቀሙበት ጊዜ አለ። ስለዚህ ይሄን የሚጠቀሙት ምንድነው እዚህ ከዚህኛው የሚለየው? ይሄኛው አፍና አፍንጫችን ሲሸፍነን ግጥም አድርጎ ዙሪያውን ይዘጋዋል። ምንም አይነት እንትን ትንፋሽ አየርም ወይንም ንፋስም ምን በለው አዋራም ቫይረሱም በዛው ሊገባ በማይችል መልኩ ነው የሚሸፍነው። ከዚህኛው የበለጠ ነው መከላከል አቅሙ ማለት ነው። ላስቲክ መሳይ መወጠሪያ ነገሮች አሉት። ከላይና ከታች ማሰሪያ ነገሮች አሉት። ማሰሪያው ሁለት ማሰሪያ፣ አንድ ከታች አንድ ከላይ ነው ያለው። የታችኛው ማሰሪያ ከጆሮአችን በታች ነው የሚሆነው፣ የላይኛው ማሰሪያ ደግሞ ከጆሮአችን በላይ ነው የሚሆነው፣ ከፍ ብሎ ነው የሚለው ማለት ነው። ስለዚህ ይህንን ስናጠልቅ እንግዲህ መጀመሪያ እንደዚህ እንይዛለን። ከዛ ይህኛውን አፍንጫችን ላይ ቺንብረቷ እናስቀምጣታለን። ከዛ ይሄኛው ማሰሪያ የላይኛውን እዚህ ይዘን እናሳልፈዋለን። ወደኋላ በጭቅላት አዙረን ከላይ የላይኛው ስለሆነ ከላይ እናደርገዋለን። የታችኛን ደግሞ ወስደን ከጆሮ በታች ዝቅ አድርገን እናስገባዋለን። ከጆሮ በታች እናደርገዋለን የታችኛው ማለት ነው። ስለዚህ የታችኛው ከጆሮ በታች ነው። ፊታችን ግጥም አድርጎ ይዘናል። ከዛ በኋላ ችብረቷን አፍንጫችን ላይ ግጥም እናደርጋታለን። በደንብ አፍንጫችን ላይ በሁለት እጃችን እንደዚህ አስተካክለን ከዛ ዙሪያውን ደግሞ በደንብ መያዙን ዙሪያውን የማስኩን ዙሪያ በደንብ መያዙን እጃችን እናረጋግጣለን። ከዛ በኋላ ትንፋሽ እንስባለን።
ትንፋሽ ስነሰብ ይሄኛው ትንሽ ወደ ውስጥ ገባ ይላል። በትክክል ከተገጠመ ግጥም ካለ ስለ ወዲ ይገባል። ስለ ወዲ ትንሽ ይወጠራል። እዛ ያንንም ሙከራ አድርጌ ሲል ቴስት ሉታል። ያንንም ሙከራ ጋር ከበኋላ በትክክል ገጥማል ማለት ነው። ከዛ በኋላ ሌሎች ልብሶችን ተለብሰው ነው ይሄ ነገር የሚለበሰው። ሌሎችን ልብስም የሚፈልገውን ገዋን የምንለውን ነገር ጎግል መነጽሩንም ከላይ የሚሸፈነውም ጭንቅላታችን ላይ የሚሸፈነውም አድርገን ገዋን ነገር ግላባችንም አድርገን ወደ ስራ የእጅ ጓንታችንን አድርገን ወደ ስራ መግባት ይቻላል ማለት ነው። ይሄ ግን ጤና ባለሙያው በጣም ቫይረሱ በጣም እንትን አካባቢ ላይ አየር ላይ ቦቶ በጣም እንትን የሚልበት ሁኔታ አለ። የሕክምና አገልግሎት ከፍተኛ ተጋላጭነት ያለባቸው ቦታዎች እና ስራዎች ላይ ሰዋርተ ይህን ያደርጋል። ግን ሌሎች በጣም ተጋላጭነቱ አነስተኛ በሆነበት ጊዜ ደግሞ ይሄ ሜዲካል ማስኩም ያደርጋል ማለት ነው። ሳሳ ያለውን ሰማያዊና ነጭ ከውስጥ ያለውን ያለውን ያደርጋል ማለት ነው። ይሄኛው ግን ለተለየ የሕክምና አገልግሎት ብቻ የሚደረግ ነው እና ሲወልቅም እንደዚህ አድርገን ከላይ መጀመሪያ የታችን ያለው ቀን ከዛ በኋላ ሁለተኛ አድርገን ወደፊት ነው የምናደርገው፣ ወደፊት እናደርገዋለን እና በዚህ መልኩ ነው እንትን የሚለው የሚጠለቀውና የሚወልቀው። አሁን እዚህ ላይ አንድ መታወቅ ያለበት ለመቼ ነው የምንጠቀመው የሚለው ነገር ለምን ያህል ሰዓት ለምን ያህል ጠቀመ ነው የሚለውን ነገር ማምጣት እንችላለን። አንደኛ ይህን ነገር መቼ ነው የምንጠቀመው የሚለው ነገር የጤና ባለሙያው ተጋላጭነቱ ወይንም ለቫይረሱ አገልግሎት ሲሰጥ ለቫይረሱ የመጋለጥ እድሉ ሲኖረው ማስክ አድርጎ አገልግሎት ይሰጣል። አንደኛ ነገር ለምሳሌ ቫይረሱ በጣም ገና ሳይበዛና ሁሉም ቦታ እንትን ሳይል ከሆነ ምናልባት የተጠረጠሩ ሰዎችን ሲያክም ስንመረምር የደም ናሙና ወይንም የፈሳሽ ናሙና ወይንም ከጉሮሮም የወሰደ ናሙና ስንወስድ ለብሰን ማስክ አድርገን መውሰድ አለብን ማለት ነው። የታመመ ሰው ስናክም ይህን ነገር መጠቀም አለብን። ማስኮችን ወይንም ቅድም እንዳልኩት N95 የሚለውን እንጠቀማለን ማለት ነው። የተጠረጠሩ ሰዎችንም ስናክም እንደዛ እንጠቀማለን ማለት ነው። ከዛ በተጨማሪ እነዚህ በዚህ በሽታ የታመሙ ሰዎችን የሚያስታምሙ ሰዎች አስታማሚዎችን ማስክ ሊጠቀሙ ይችላሉ ማለት ነው። ቀደም ሲል የግማሽ ኳስ ቅርጽ ያለውን አይነት መጠቀም ይችላሉ ማለት ነው? አይደለም ሳሳ ያለችውን ሜዲካል ማስክ ያልናትን ሰማያዊና ነጭ የሆነችዋን ሜዲካል ማስክን መጠቀም ይችላሉ። እነሱ መጠቀም አለባቸው እነዚህ አስታማሚዎች ማለት ነው። ህፃን ልጅ ሊሆን ይችላል፣ ሽማግሌ ወይንም እድሜያቸው የጠኑ ሰዎችን አስታማሚዎች፣ የታወቁ በሽታው የተያዙ ሰዎችን የሚያስታምሙ ሰዎች ይህን ነገር መጠቀም አለባቸው ማለት ነው። ከዛ በተጨማሪ እንግዲህ ህብረተሰቡ ላይ ስንመጣ ህብረተሰቡ በአሁኑ ጊዜ እንዲጠቀም የሚመከረው በዚህ በጨርቅና በሌላ ነገሮች የተሰሩትን ማስኮች ነው። ይህንን የህክምና ሰዎች የሚጠቀሙበትን መጠቀም እንችላለን፣ ግን እንዳው ለዚህ ለአገልግሎቱም እንዲበቃና ችግር እንዳይመጣ ያንን ማስክ ለነሱ ብንተው የተሻለ ይሆናል፣ እንዳይከሰት ለማለት ነው። ስራ ቦታ ላይ ሲሆኑ እንዳይቸገሩ ለማድረግ ከጨርቅ የተሰራ ብንጠቀም ቢገኝ ያኛው የተሻለ ይሆናል፣ ይመከራል። መልካም። ሌሎች ነጥቦችን ከማየታችን በፊት አሁንም ደዋይ እናስተናግድ። ሄሎ ሄሎ ሄሎ፣ ጤና ይስጥልን። እሺ፣ እንተዋወቅ። እሺ፣ ተሰበራ ደሳለኝ ይባላል። አፋር ክልል። እሺ፣ ከተማ ጥያቄ፣ ሀሳብ፣ ትዝብትም ማቅረብ ይቻላል። በአካባቢው የታዘቡት ነገር አፋር ላይ ሀሳባ ኮሮና በተመለከተ ነው። እንግዲህ መንግስታችን ለህዝቡ ብዙ አስተዋጽኦ እያደረገ ነው። እሺ፣ እናንተም ደግሞ በሚዲያ የዶክተሮች የምክር አገልግሎትን እየሰማን እያዳመጥን ነው። ሄሎ እየሰማን ነው። ይቀጥሉ። ይሰማል? አዎ ይሰማናል። ይቀጥሉ። ግን በዚህ አፋር ክልል ብዙ ችግሮች አሉ። ምክንያቱም ሰው ሊገነዘበው አልቻለም እና ሊማርም አልቻለም። እንዴት ነው መንግስት ይህንን ሁኔታ የሚከታተለው እና የሚያየው? አንደኛ ወይም ተማገገም አንድ ሰው አመለጠ ሲባል ወይም አፋር ክልል አንድ ሰው ተገኘ ሲባል አስቀድሞ ሰርቪስ መከልከል እና ሰርቪስ ናገር ነው። እዛ ላይ ደግሞ ህዝቦች በጣም እየተንገላታ ነው። ስራችን ሩቅ ቦታ ነው።
በፊት 10 ብር እየከፈልን የምንሄድበት መንገድ አሁን ወደ 20 ብር ከፍ ብሏል። እኛ ደግሞ የባንክ ሰራተኞች ነን። አሁን በእግራችን እየሄድን እየመጣን ነው። ስለዚህ የነገር እንዴት ነው መንግስት? እስቲ ትንሽ ግልጽ ያድርጉት። ሊገነዘቡት አልቻሉም ሲሉ ምን ማለት ነው? በደንብ አልታወቀም፣ ተግባር ላይ አልተቀየረም ማለት ነው? አዎ፣ ማለት ወጣቶች፣ አብሶ የአፋር ወጣቶች ሲተባበቱና ጫት ቤት ላይ አብሮ ሲተቃቀፉ ነው የሚታየው። በመኪና ላይ እንኳ አልኮል ምናምን ይዘን እኛ ተጠቀሙ ስንላቸው እንኳ ከጥ ያለው ምናምን እንደዚ አይነት ነገር የአንዶች እንደዚ ያደርጋሉ። ምክንያቱም ከመቶ 20% ዝም ብሎ ዜሮ ነው ማለት ይቻላል። ምንም ምክሩን እንዲቀበሉት አልቻሉም። እንደው ይሄ የአፍና የአፍንጫ የመሸፈኛ ልምዱ ምን ይመስላል እዛ አካባቢ? እስኪ የታዘቡ እነዛነት የተወሰነ ነን እያደረግን ያለ ነው። መቼም ያው የእናንተን ምክር በመከተል ማለት ይችላል። የምክር አገልግሎትን የተከተለ ሰው እያደረገ ነው የሚጓዘው። አልኮልም ሳይቀር በእጃቸው እየያዙ በየቢሮቸው፣ በየመንገድ፣ በየመኪና ላይ እናያለን። ላልያዘው ሰው ራሱ ተጠቀሙ እያል መኪና ስንገባ በሮችን፣ ብረታ ብረት ያሉበትን ነገሮች ሁሉ እንትን እያል እየተጠቀምን ነው ያለ ነው። ግን ብዙ ሰብሶ ወጣቶች ላይ እኔ ምን መስሎ እንዲታያቸው እንጃ ሊገነዘቡት አልቻሉ። በተለይ እዛ አፋር ክልል ጫት ያዘወትራሉ። አሁን ጫት ቦታ ላይ ራሱ ልዩ ኃይሎች እየዞሩ ሲያዋቸው ዝም ብሏቸው ነው የሚያልፉት። እነዛ ነገሮች ቢበትኗቸው፣ ምክር ቢሰጧቸው በጣም የሚበዝ ነበር የሚሆነው። ኪራ አንድ ሰው ተመጋገሚያ አመለጠ ተብሎ መኪና ማገድ፣ መኪና ማስቆም፣ አሁን ሰሞኑ በቃ ትራንስፖርት የለም። ሰበራና ዱፍቲ እና ሎገ ባለው አማካኝነት በጣም ህዝቡ ችግር ላይ ነው ያለው። እሺ፣ እናመሰግናለን። ጥቆማዎት ተገቢና ትክክል ነው ብለን እናስባለን። ስለዚህ ይህንን ዝግጅት እየተከታተሉ የሚገኙን አድማጮችም ተመልካቾችም የአካባቢው ማህበረሰብም ለነገሩ የበለጠ ትኩረት ይሰጡታል ብለን ተስፋ እናደርጋለን። የሚመለከታቸው ኃላፊዎችም በጎ ፈቃደኞችም ይህንን ነገር በማስተባበር በማሰራትና የባህሪም እንዲሁም የተግባር ለውጥ ይመጣል ብለን ተስፋ እናደርጋለን። እናመሰግናለን ስለደወሉልን። እንመለስ እስኪ ወደ ጀመርናቸው ነጥቦች። ለምን ያህል ጊዜ እዚህ ጋር እሳቸው ባሉት ለአንድ ነገር ተናግሬ እንትን ልለፍ ብዬ ነው። ምክንያቱም በአብዛኛው ቦታ የምናየው ነገር ስለሆነ አሁን እነዚህ የመህገዎች ያልናቸው ሶስቱ በተግባር ሲውሉ በትክክል መከላከልን በህብረተሰብ ደረጃ የሚያመጡት ሁሉም ሲተገብራቸው ነው። አንዱ ሶስቱም አንድ ላይ ሲተገበሩና ካልተገበረው አሁንም ችግር አለ። ምንድን ነው ችግሩ? ለምሳሌ አሁን ግማሹ ሰው ያደርገዋል፣ ግማሹ ሰው የማያደርጉት ሰዎች ምናልባት ቫይረሱ ቢኖርባቸው ምልክት ሳይኖርባቸው የተወሰነ ቀን ሊቆዩ ይችላሉ። ስለዚህ በዛ ወቅት ያንን የማያደርጉ ሰዎች ቫይረስ እንትን ማስክን የሚያደርጉ ሰዎች ጋር ቢቀላቀሉ ሌሎች የሚያደርጉ ሰው ያላረጉ ሰዎችንም ሊበክሉ ይችላሉ። ማስክ ያደረገው ሰውም በቅርብ ከሆነ ቫይረሱ የሚገባው አፍና በአፍንጫ ሳይሆን በአይንም ጭምር ነው። ስለዚህ ከቀረቡ በጣም እንትን ከቀረቡ ያንንም ሰው ሊጎዱ ይችላሉ ማለት ነው። ስለዚህ እንዳው በትክክል በተለይ ወጣቶች አንዱም ሌላ ምንድን ነው እኛ ምንም አንሁለም የሚል አመለካከትም አለ። ቢይዘኝም ቶሎ ድናለው የሚል ነገር አለ። ስለዚህ ሌሎች ሀገሮች ላይ የታየው እንደዚህ አይነት አመለካከት ማን ነው የሚጎዳው? ያ የያዘው ሰው ምንም ትንሽ ህመም ሊይዘው ይችላል፣ ግን ቤት እናቱ አሉ፣ አባቱ አሉ፣ አያቱ አሉ። እነዛን ሰዎች ግን ሲያስተላልፍ አደጋው የከፋ ነው የሚሆነው። ስለዚህ ለሌላው ለራስ ብቻ ሳይሆን ለሌላው ማሰብ ያስፈልጋል። በጋራ አንድ በህብረተሰብ ደረጃ የምንሰራው ነገር ነው ሁላችንም አንድ ላይ የሚያድነን። ስለዚህ ሁላችንም ካረግነው ውጤታማ እንሆናለን ባይ ነኝ። እንግዲህ የዚህ የአፍና የአፍንጫ መሸፈኛው ላይ ነው የጀመርነው እና እነሱ ላይ ያሉትን ጉዳዮች ከጨረስን በኋላ ሌሎች የመከላከያዎችን ቁሶችን አጠቃቀም በደንብ እናያቸዋለን ብዬ አስባለሁ። ቀደም ሲል ሲያነሱልን እንደነበረው የተለያየ የማስክ አይነት ይኖራል፣ የተለያየ አጠቃቀምም አለው። የሚጠቀሙበት ጊዜና መጠቀም ያለባቸው ባለሙያዎች ሲነሳ ነበር። እንደ በሰዓት ምን ያህል ለምን ያህል ሰዓት ወይም ለምን ያህል ቀን ነው መጠቀም የሚቻለው የሚለውን ነገር ማየት እንችል ይሆን? ምንድን ነው እዚህ ላይ ሁለት ሶስት ነገሮች አሉ። አንድ ማስክ ያው አላማው ምንድን ነው? የሰው አንድ ሰው ተጋላጭነቱ ሲኖረው ነው ማስክ ነው የሚጠቀመው። ለምሳሌ አሁን ቤት ብቻዬን ቁጭ ብዬ ማስክ ባረግ
ምንም ትርጉም የለውም። ውጭ ሲሄድና ሌላ ሰው ጋር የሆነ ነገር ለመከላከል አፍንጫና አፍ ውስጥ ሊገባ የሚችለው ነገር እድሉ ሲኖር ነው መጠቀመው። ስለዚህ አንዱ ማስኩን መጠቀም ያለብን ያ የተጋላጭነታችን ሁኔታ መኖሩ ሲኖር ነው። ያ ሲቆም ማስኩን ማወለቅ አለብን ማለት አንዴ ነው። ተጋላጭነቱ ሲኖር እንጠቀማለን። ተጋላጭነቱ ለሰዓታት ሊሆን ይችላል። ለምሳሌ ሕክምና ባለሙያ ያ ሕክምና ጣቢያ ሲገባ እስከሚወጣ ድረስ መጠቀም ማድረግ ይኖርበታል። ስለዚህ ለምሳሌ አንድ እንትን ላይ 6 ሰዓት የሚሰራ ከሆነ 6 ሰዓቱን ማድረግ ይኖርበታል ማለት ነው። ከዛ ሲወጣ ነው የሚያወልቀው። ያንን አገልግሎት እየሰጠ ማስክ ማውለቅ የለበትም። ሌላ ህብረተሰብ ውስጥም እንደዛው አንድን የማስክ አድርገን ለሆነ የመከላከልን ፈለገል ቦታ ሄደን ገበያ ሄደን ህዝብ ውስጥ ገብተን ጨረሰን ሁሉ ነገር አድርገን ስንጨርስ ከዛ በኋላ ወደ ቤታችን ስንመለስ ብቻችንን ስንሆን ማስኩን ማውለቅ እንችላለን ማለት ነው። እንግዲህ ሰዓታት ነው የሚሆነው ማለት ነው። ለሰዓታት መጠቀም እንችላለን። ግን መሀል ላይ ማስኩ ለምሳሌ እኔ ማስክን አድርጌ ሊያስነጥሰኝ ይችላል። ካስነጥሰኝና ከረጠበ ማስኩ ከረጠበ መውለቅ ነው ያለበት፣ ሌላ መቀየር አለበት። ወይንም ያንን ቦታ ለቀን ማስክ ከሌለን ለቀን ብቻችንን ሌላ መጋለጣችንን ማቆም ወይንም አለብን ማለት ነው። ስለዚህ መርጠብ ነው ሁለተኛ ነገር። ሌላው ደግሞ ከፊት ለፊቱ ማስኩ የሸፈንበት ቦታ በጣም ከቆሸሸ ሌላ ሰው ወይ አስሎት አክታው ከተፋበት ሌላ ቆሻሻ ነገር የሚታይ እድፍ ከያዘ ከቆሸሸ ማለት ነው። የሚታይ ቆሻሻ ካለ መውለቅ አለበት። ይሄ ነው። ግን እንደው ለግማሽ ቀን ሊሰራ ይችላል። አንድ ሺፍት ወይ መስራ ሺፍት አንድ ሺፍት ላይ ማስክ ሊሰራ ይችላል ነው የሚባለው። እና ለምሳሌ አሁን ቀደም ሲል እኔ ሳሳይ የነበረው በጨርቅ ተደራርቦ የተሰፋ የአፍና የአፍንጫ መሸፈኛ ይኖራል። ብዙ ሰው ህብረተሰብ ውስጥ የሚጠቀሙ እንደዚህ አይነቶች ነው። ይሄንን ለምሳሌ ለምን ያህል ሰዓት መጠቀም ይቻላል፣ ድጋሚስ መጠቀም ይቻላል የሚለውንም ጭምር እንየው እስኪ። ይሄኛው አሁን በህብረተሰብ ደረጃ ስንገባ ምንድነው እነዚህ ነገሮች ሁልጊዜ ስንጠቀም የተጋላጭነት ሁልጊዜ በዚህ በኤክስፐርቲስ እንትናችን የባለሙያ ምክር የምንሰጠው ምንድነው ያጠቃቀሙ ጊዜ የሚወሰነው የተጋላጭነቱ ባህሪ ጋር ነው የሚጣል አንድ ላይ መሄድ አለበት። ለቫይረሱ ምን ያህል ተጋልጠናል የሚለው ነገር ነው። ስለዚህ ለምሳሌ ህክምና የሚሰጥ ሰው በዚህ በቫይረሱ ለተያዘ ሰው የሚሰጥ ሰው ከአንድ ሺፍት በላይ የተወሰነ ሰዓት ነው አንድ ሺፍት። በዛ ጊዜ ውስጥ ሺፍቱ ሲያልቅ ማውለቅ አለበት። እዛ መሀል ላይ ደግሞ ሌላ በጣም ከቆሸሸ መቀየር አለበት፣ ከረጠበ መቀየር አለበት። ህብረተሰብ ላይ ግን አሁን ለምሳሌ ገበያ ላይ ተጠቅመንበት ምን ካለ ያንን ስራችን ጨርሰን ወደ ቤታችን ስንገባ በትክክል ማውለቁ ላይ በኋላ እንመጣለን። አውልቀ ነው ከዛ በኋላ ያ ማስክ የሆነ ላስቲክ ወይንም በሆነ ነገር አድርገ ነው ሌላ ነገር እንዳይበክል። ከፊት ለፊቱ ያለው እንግዲህ ከተጠቀምንበት ከፊት ለፊቱ ያለው ቆሸሸ ብለን ነው መውሰድ ያለብን። በእጃችንም መንካትም የለብንም። ያንን ሳነካ አውልቀን ሸፍነን በሆነ ነገር አድርገን መታጠብ ነው ያለበት ማለት ነው። ወዲያው ሳሙናና ሀውስ ሊዘፈዘፍ ይችላል። ታጥቦ ከዛ በኋላ ተሰቅሎ ይደርቃል ማለት ነው። በፀሐይ መድረቅ አለበት። የተወሰነ 3-4 ሰዓት ያክል ፀሐይ ላይ መቆየት አለበት ወይንም መተኮስ አለበት እና ሙቀት ቫይረሱን ይገለዋል ማለት ነው። ወይንም የፀሐይ ብርሃን ረዘም ማለት ከ3 ሰዓት በላይ ካቆየ ነው እንትን ሊል ይችላል። ከ3-4 ሰዓት መቆየት ይኖርበታል። ፀሐይ ላይ ጥላ ላይ አይደለም፣ ፀሐይ ላይ መቆየት አለበት ማለት ነው። ወይንም መተኮስ አለበት ማለት ነው ቤት ውስጥ ያለው። ስለዚህ አንድ ሰው ምናልባት 2 ማስክ ሊያስፈልገው ይችላል ማለት ነው። አንዱ ቀን ስንት ማታ እንትን ብሎት አዘብስቦት ሄዶ ተጠቅሞት ማታ አጥቦ አድርቆ በንጋታው ሌላኛው መጠቀም። በትክክለኛው መንገድ ከተጠቀምን ነው መከላከል የሚችለው። በትክክለኛው መንገድ ካልሆነ ደግሞ የተጠቀምነው ራሱ ሌላ ጉዳት ሊያመጣ ይችላል ማለት ነው። ስለዚህ ስንጠቀም የመጀመሪያው የተባለው ሂደቶቹን መጠበቅ ያስፈልጋል። መነካት የሌለበትን የፊተኛውን ክፍል መንካት ላያስፈልግ ይችላል። የእጅ ንጽህና መጠበቅ ሊያስፈልግ ይችላል። ከዛ በኋላ ከተጠቀምም በኋላ ደግሞ የማጠቡም ነገር ያው እንደተጠበቀ መሆን አለበት ተብሏል። ቀደም ሲል ለሕክምና ባለሙያዎች የሚሆኑ ሌሎች አይነት የአፍና አፍንጫ መሸፈኛዎች በስፋት ማህበረሰብ ውስጥ አሁን ሰዎች ሲጠቀሙት እናስተውላለን።
እና እነሱን እንዲህ በስፋት መጠቀም ምናልባት በኋላ ላይ የሚያመጣቸው ጥረት ይኖር ይሆን የሚለውን ከስልክ በኋላ ብንመለከተው ጥሩ ነው ብዬ አስባለሁ። መስመር ላይ ሌላ ተሳታፊ ያሉን። ሄሎ ሄሎ፣ ጤና ይስጥልኝ። ተፋ እባላለሁ ከዚህ ከአዲስ አበባ። እሺ እሺ፣ እስኪ ትዝብቶን ጥያቄም እኔ አሁን ስገለጽ እንደነበረው ይሄ የማክስ መጀመሪያ አድርጎት የነበረው ባለሙያው እንደሱ አይነቱ ማክስ አጥቦ እንደገና መጠቀም ይቻላል ወይ ነው የመጀመሪያ ጥያቄ። ሁለተኛው ብዙዎቹ ሰዎች ማስክ በኪሳቸው ወይንም በአገጫቸው ስር አድርጎ ምናልባት መንገድ ላይ ፖሊስ ሲያናግራቸው ወይ ፖሊስ ጋር ደርሶ ያደርጉታል እና ይሄንን የሚመክሩት ነገር ካለ በዚሁ አጋጣሚ መንገድ ላይ የታዘብኩት ነው። ምናልባት አለን ለማለት ነው እንጂ አያደርጉትም እና ዝም ብሎ ነው የሚቀላቀሉት። ይሄንን የሚመክሩት ነገር ካለ። ሌላው ይሄ ኳሊቲያቸው ይሄ ከጨርቅ የተሰፋ እና ይሄ መጀመሪያ አድርጎት የነበረው ዶክተር ኳሊቲያቸው ደረጃ እኩል ነው ወይ? ምናልባት ይሄ በጤና ጥበቃ ተመርምሮ ደረጃውን ያለፈ ይመስለኛል። መጀመሪያ አድርጎት የነበረ ሁለተኛው ግን በየመንደሩ እየተሰፋ ያለው ከማንኛውም ጨርቅ እየተሰፋ ያለው ይህንን በሽታ በበቂ ሁኔታ ሊከላከል ይችላል ወይ ነው የኔ ጥያቄ። አመሰግናለሁ። እሺ፣ እናመሰግናለን። ጥያቄዎቹ ተገቢ ናቸው፣ ምላሽ ይሰጥባቸዋል። ይከታተሉን። መልካም። እንደውም የእሳቸውን ጥያቄ እናስቀድመው። ጥሩ ጥሩ ነጥቦች ነው ሲያነሱ ላይ የነበረው። ያው ሁላችንም በየመንገዱ ላይ በየስራ ቦታዎችም ላይ እንደምንታዘበው አሁን ከተወሰነ ጊዜያት በኋላ የማስክ አጠቃቀም ህብረተሰብ ውስጥ ትንሽ መሻሻል አሳይቷል። የመጠቀም በትክክል መጠቀሙ ላይ አይደለም፣ መጠቀሙ ላይ ማለት ነው የምንታዘበው ስለሆነ ብዬ ነው። ያጠቃቀሙ ላይ ያሉ ጉድለቶችን እሳቸውም ነቅሰው ሲያሳዩን ነበረ። መጀመሪያ ከአይነቶቹ እንነሳ። ይሄ ቀደም ሲል እርስዎ የተጠቀሙበት ሜዲካል ነው ያሉት አይደለም? ሰማያዊና ነጭ ሆኖ የእሱ ራሱ አይነት አለው ወይ ደረጃ አላቸው ወይ የሚለውን ነገር በደንብ እንመልከተው እስኪ። አዎ፣ ይሄ ማስክ አሁን ምንድን ነው ስፔሲፊኬሽን አለው እና ማለት የራሱ ደረጃ መስፈርት አለው። መስፈርቱን አልፎ ነው መግባት ያለበት እና በአይን አይታይም በጣም ስስ ስለሆነ ትንፋሽ እንዲያስገባ ተብሎ ሳሳ እንዲል ተደርጓል። ግን በራሱ ግን ሁለት ሶስት ድርብርቦች አሉት። በጣም ስስ የሆኑ ድርብርቦች አሉት ማለት ነው። እና እነዛ ድርብርቦቹ ነው አንዱ ስታንዳርዱ የሚታየው። በዛ መልክ ነው እንትን የሚለው። ይሄ ነገር ሲገባ ማንኛውም እንደ ሕክምና መሳሪያ ስለሆነ በሀገራችን ውስጥ ይህን ነገር መስሪያ ቤት አለ፣ ይህን የሚቆጣጠር ተቆጣጣሪ መስሪያ ቤቱ አይቶት ፈትሾት ነው የሚገባው። ስለዚህ ያ ብዙም እንትን አይልም። በሌላ በኩል የገባ ከሆነ ሊያስተማምን ይችላል። ግን በትክክል እንትን ያለ ሳይሆን ነጣ ያለ ቀለም ያለው በሁለቱም በኩል ነጣ ያለ ቀለም ያለው የአፍና የአፍንጫ መሸፈኛም እናያለን። አንዳንድ ገበያ ቦታዎችም ላይ ሰዎችም ሲጠቀሙት እናስተውላለን። ይሄ ሰማያዊና ነጭ የሆነው ብዙ ሰዎች የሚጠቀሙበት አይነት እንዳለ ሆኖ ነጣ ያለ ቀለም ያለው እና ሳሳ ያለ አይነት እናያለን። እንግዲህ እሱን ከደረጃ በታች ሊሆኑ ይችላሉ። ግን እኛ ደረጃው ግን ያው ደረጃ የሚመረምር መስሪያ ቤት አለ። ደረጃውን አስቀምጦ አይቶ ገምግሞ ትክክል ነው የሚል አካል አይቶት የገባ ማስክ ነው መጠቀም ያለብንና በሀገሪቱ ውስጥም አሁን አለ የሚባለው። ስለዚህ ከደረጃ በታች ያሉ ነገሮች አሁን በዚህ ወቅት ብዙ ሰዎች በራሳቸው ምንትን ብለው ሊያመጡ ስለሚችሉ ሊሆን ይችላል። ግን እና እንደ ሀሳብ ወይንም እንደ ተጠቃሚ ማስተዋል ያለብን እና ለህብረተሰቡም ማስገንዘቢያ የምንሰጠው የታወቁ ብራንድ ማለትም በትክክል ተመርምሮ የገቡትን ማስኮች መጠቀም ይቻላል። ወይንም በራሳችንም እናስመጣ ከሆነም ያንን መስሪያ ቤት ለመንግስት ጋር ወስደን ይህ ነገር ትክክል ነው ወይ ብለን አስገምግመን መሆን አለበት ማለት ነው። ያ መሆኑ የግድ ነው። አለበለዚያ የመከላከል አቅሙ እየቀነሰ ወይንም አይታወቅም ሊቀንስ ይችላል።
ምንም ነገር አይከላከልም ማለት አይደለም ግን ያ እንትኑ የመከላከል አቅሙ ነው የሚዳከመው የሚቀንሰው ማለት ነው ይሄ ነው ሌላ አይነሱት ነገር ታይዞ መታጠብ ይችላል የሚል ጥያቄ አንስተውናል ታጥቦ ድጋሚ መጠቀም ይችላል የሚል ጥያቄ ይሄ ሜዲካል ማስክ አይታጠብም አንድ ቀን ተጠቅመነው ከዛ በኋላ የሚጣል ነው የጨርቁ ማስክ እንደተባለው ታጥቦ እንደገና እንትን ሊባል ይችላል ምክንያቱም ይሄ ነገር ሳሙናና ውሃ ከዘፈዘፍ ነው ይበላሻል በቃ የተሰራበት እንትን ለዛ ተብሎ የተሰራ አይደለም እና ሊታጠብም ይችላል አይደለም ይሄ አንድ ጊዜ ለመጠቀም የተዘጋጀ ማስክ ነው የጨርቅ ማስኩ እንደተባለው ታጥቦ ተተኩሶ ለመጠቀም ይችላል እዚ ላይ ቀደም ካነሱ ጋር አንድ ነገር ማወቅ ያለብን ሰውም በግልጽ ማወቅ ያለበት እነዚህ ማስኮች 100% ይከላከላሉ ማለት አይደለም ለዚህ ነው ሶስት ነገሮች አንድ ላይ መሆን ያለባቸው ያን ቀደም ማስኩን ተጠቅመን ርቀታችንን መጠበቅ አለብን ምክንያቱም ምን ያህል ፐርሰንት የሚለው ነገር የሚወሰነው የመከላከል አቅሙ ከፊል ለፊታችን ያለው ሰው ምን ያህል ቫይረስ አለው አሁን ቫይረሱን ምን ከላከለው አይደለም ስለዚህ ምን ያህል ቫይረስ ይረጫል ለምሳሌ አንድ ሰው ከፊል ለፊታችን ሲያወራ ካፉ የሚወጣ ቫይረስና ሲያስለው እኩል አይደለም ሲያስለው በጣም ነው እንትን የሚለው ስለዚህ ማስክ ኖሮንም አው አፋፊ ቅርብ ሆነን ቢያስለን ፊልቻለፍስ ቢያስለው ማስክ ይያለ ሊገባብን ይችላል ስለዚህ ነው መራቁም ሁለተኛው አማራጭ ግድም ሆነ ሁለት ሶስት ነገሮች አንድ ላይ መሆን ያለባቸው ምን ነው ለዚህ ነው እና ስለዚህ ይሄን ነገር ህብረሰቡ አስኖት መስጠት ይኖርበታል ማለት ነው መልካም ያጠቃቀሙ ሁኔታ ላይ ያው ትዝብታቸውን አንስተውልናል ደዋያችን እንዳሉት በትክክል አፍና ፍንጫን የማይሸፈንበት ሁኔታ ይኖራል ሌላው ይሄ ደንብ አስከባሪዎች ጸጥታ አስከባሪዎችን ሲያዩ ለነሱ ብሎ የመጠቀም የማድረግ ነገር ይኖራል ያው አገጭ ላይ ብዙ ሰው እንደዚህ ዝቅ አድርጎት ነው ሲንቀሳቀስም ምናስተውለው ሌላው ኪስ ውስጥ አስቀምጦ የሆነ ቦታ ላይ ለምሳሌ ትራንስፖርት የህዝብ መገልገያ ትራንስፖርት ላይ ለመጠቀም የግድ ማስክ ማድረግ ስለሚያስፈልግ እዛች ቦታ ላይ አውጥቶ የመጠቀም ነገሮች ይኖራሉ እና የመሳሰሉት ሌሎችም ትዝብቶችን አስተውለናል እነዛም ላይ እስቲ ሀሳብ መስጠት ከቻሉ ካስፈለገ እናያቸው አዎ ይሄ በጣም እንዳው መሰረታዊ የሆነ እንትን ነው ችግር ነው ይሄ መሰረታዊ ችግር ነው የሚሆነው ምክንያቱም አንደኛ ነገር ይሄ ማስክ ህብረተሰባችን ማወቅ ያለበት ራሱን ለመከላከል ነው አንድ ሁለተኛ አጠገቡ ያለውን ሰው ለመከላከል ነው ምክንያቱም ይሄ ቫይረስ እኛ ውስጥ ከገባ ማን አለው ይድጋለው ላይታወቅ ይችላል እና አንድ ቫይረስ አንድ ሰው ጋር ገባ ማለት ምንም ጥንቃቄ ባናረግ ምንም ነገር ባናረግና አንድ ሰው ቢይዘው ሁላችንም እንደድሮ አንድ ላይ ኖረን ምን ብለን ምንም ነገር ሳናረግ የቀን ወደ ቀን ያለውን ማህበራዊ ግንኙነታችን ባለው ሁኔታ ብንቀጥል በአንድ ወር ውስጥ 1000 ሰው ነው የሚሆነው በአንድ ሰው የተነሳ በአንድ ወር 1000 ሊሆን ይችላል ይሄንን ነገር ግን ሁላችንም ብንጠቀም ያቺ አንድ ሰው ጋር የገባችው ቫይረስ ወይ ሌላ አንድ ሰው ብቻ ለቴስት ይችላልች ወይንም ሁለት ሰው ብቻ ለቴስት ይችላልች ይሄ ነው ማህበረሰቡ ማወቅ ያለበት ትርጉሙ ይሄ ነው ለጋራ ጥቅም ነው ለሌላም ለቤተሰቤም ለእናቴም ለአባቴም ለአያቴም ለልጄም ለምስቴም ለሁሉም ሰው ነው ለጎረቤቴም ለዘመዴም ለህዝብ ጠቅላላ ነው ስለዚህ እንደዚህ ሁላችንም ተማምነን ነው ማድረግ ያለብን የጋራ ችግር ነው በጋራችን አንድ ላይ የምናረገው ነገር ነው ውጤት የሚያረገው የጸጥታ ባለሙያ ፈርተን ወይንም ፖሊስ ፈርተን መሆን የለበትም እኛ ማድረግ ያለብን ጊዜ ማድረግ ያለብን ቤታችን ውስጥ እኮ ብቻችን ሰውን ማድረግ የለብንም ቤታችን ውስጥ ራስ እኮ ሌላ ሰው ካለ እኔ ለምሳሌ ትንሽ ከተጠረጠርኩኝ ራስ መታት ከያዘኝ ዛሬ ወይንም ትኩሳት ካለኝ መጠራጠር አለብኝ ስለዚህ ያኔ ቤት ውስጥ ካለሁኝ ማድረግ ነው ያለብኝ ሌላውን ቤተሰቤን ላለመበከል ስለዚህ ሁሉም ኃላፊነት የሚሰማበት ጊዜ ውስጥ ነው ያለ ነው ሁላችንም የራሳችንን አስተዋጽኦ ማድረግ አለብን ቫይረሱ እኛ ውስጥ እየገባ ነው ያለው አገራችን ውስጥ ገብቷል
እና ጦርነት ነው የተያዘው። እንደ ጦርነት ውስጥ ነው ማየት አለብን። ጦርነቱ ውስጥ ሁላችንም ወታደሮች ነን። ጦርነት ነው ስለሆነ ከቫይረሱ ጋር ጦርነት ስለሆነ ጦርነቱን ለማሸነፍ የመከላከል ስራዎችን ተግባራትን ሁላችንም ከተከበረን እናሸንፋለን። ጥሩ ሐሳብ ነው። እንቀጥላለን። የዚሁ ማስክ አካባቢ ላይ ያሉት ነጥቦች በጣም ብዙ ሰው ጋር ብዙ ጥያቄ የሚያስነሱ ብዙ ግልጽ መሆን የሚገባቸው ነገሮች አሉ ይመስለኛል። ለምሳሌ በቅርቡ የሰማናቸው በተለያዩ መገናኛ ብዙሃን የዚህ ማስክን ተጠቅሞ እንቅስቃሴ ማድረግ ይመከራል ወይ ለምን አይመከርም ወይ የሚሉትን ነገሮች ከስልክ በኋላ እንመለስባቸዋለን። መስመር ላይ ጠያቂ አሉ። ሄሎ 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 ጤና ይስጥልኝ። ሄሎ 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 አቤት ጤና ይስጥልኝ። ጤና ይስጥልኝ እንተዋወቅ። ሄሎ ሄሎ እኛ እየሰማን ነው። ይሰማውታል? ሄሎ ቴሌቪዥን ምናልባት ካልዘጉ ቢዘጉት የበለጠን እንደማመጣለን። ዘግተውታል ቴሌቪዥን ነው? እሺ እሺ ይዝጉት እስኪ። ጥሩ ይቀጥሉ። እስኪ መተዋወቅ እንችላለን። ምናልባት ዝብቶን ተሞክሮ ሊያቀርቡልን ይችላሉ ከዚህ ከመከላከያ ቁሶች አጠቃቀም ጋር በተያያዘ። እሺ እሺ ሄሎ እየሰማን ነው ይቀጥሉ። አሁን ይሰማል? አዎ አዎ ይሰማል። አዎ እየሰማን ነው ይቀጥሉ። እሺ እኔ እንኳን እንዲሳዘብኩት ነገር ምንድን ነው እዚህ አካባቢ አሁን ብዙ ህጻናት ልጆች ይኖራሉ እና እነዚህ ህጻናት ልጆች ይህን ማስኩን እየተጠቀሙ የመጣል ጉዳይ አለ። በጣም በየመንገዱ የሚወድቅ ማስክ አለ። ያንን መቅረት አለበት ብዬ ነው። ሁለተኛ ደግሞ የታዘብኩት ምንድን ነው በቃ ሰዎች ካገጫቸው ላይ ነው የሚያደርጉት፣ አፍንጫቸው ላይ አድርገው ሄዱ ምንቱ ነው። ይሰማል? እየሰማን ነው። ይሰማል? እየሰማን ነው ይቀጥሉ። ሰዎች ካገጫቸው ላይ አድርገውት ነው የሚሄዱት። ሁለተኛው ጥያቄ ደግሞ አፍንጫቸው ላይ ያደርጉትን ብዙ ጊዜ በቃ በዚህ ነው የምጠይቀው። ሁለት ሶስተኛ ነገር ደግሞ የምጠይቀው ምንድን ነው ደግሞ ይሄንን ማስኩን ማለት ነው ማስኩን የምንጠቀመው ነገር ይህን የምንገዛውም ማለት ነው የምንገዛውን ማስክ የጥብን እየጠቀምን መጠቀም እንችላለን ነው ነው ይሄ ነው። እሺ እናመሰግናለን። ትዝብትሆን ስላቀረቡልን ጥያቄውንም እንዲሁ ስላቀረቡልን እናመሰግናለን። ምላሹን ሊከታተሉን ይችላሉ። መልካም። ቀደም ሲል ያነሳሁትን እስቲ ነጥብ እንመልከተው። እንግዲህ በቤት ውስጥ ወይም በጨርቅና በመሳሰሉት መንገዶች የሚሰሩ የተለያዩ አይነት የአፍና የአፍንጫ መሸፈኛዎች ይኖራሉ። ቀደም ሲል ሲገልጹልን እንደነበረው ትኩረት መሰጠት ያለበት በደንብ ትንፋሻችንን ያፍነናል አያፍነንም የሚለውም ጭምር ነው ብለውናል። እና እንደው እንደዚህ አይነቶችን አድርጎ እንቅስቃሴ የሚሰሩ ሰዎች ሊኖሩ ይችላሉ። አሁን ባለው ሁኔታ እንቅስቃሴ አድርጉ፣ ስፖርታዊ ስራዎችን ስሩ የሚባልበት አጋጣሚ አለ። እንደው ይሄ ነገር ይመከራል የሚለውን እስቲ ትንሽ ግልጽ ያድርጉልን። መልካም። እንግዲህ ምንድን ነው ያው ይህንን ማስክ ስናደርግ የተወሰነ ያው አፋችንና አፍንጫችን ነው የምንሸፍነው እና ወደ አፋችን የሚገባው ትንፋሽ አየር በመጠኑ ሊቀንስ ይችላል። ስለዚህ በጣም ትንፋሽ የሚያስፈልገው ነገር በምናደርግበት በምንቀሳቀስበት ጊዜ እንደ ሁኔታው እንትን ሊያደርግ ይችላል። ግን ተጠቅመን አይተነው ትንፋሽ የሚያጥረን ከሆነ ከዛ በታች እንደገና ረፍታ ማድረግ አለብን ማለት ነው። ያ ነገር አይመከርም፣ ሌላ አደጋ ከሚያመጣ ማለት ነው። ስለዚህ ምናልባት አንዳንድ ሰዎች ለዚህም ነው ስፖርት ሁኔታዎች የሚገቡ ሰዎች ምናልባት የዚህ አይነት ነገር ካሰቡ ከዚህኛው የበለጠ መሆን ያለበት መራራቃቸውን ከሁለት ሜትር ሶስት ሜትር በላይ መራራቅም ነው። እንግዲህ ሁለት ሶስት ነገሮች አንድ ላይ ይሄዳሉ ብለናል። ስለዚህ መራራቁን ነው እንደ አማራጭ ወስደው በጣም መራራቁን ምንም አደጋ የማያደርግበት ሁኔታ ላይ መፍጠር አለባቸው። ከዛ ደግሞ መራራቅ ብቻ ሳይሆን ሁለተኛ እዚህ ጋር መታየት አለበት ፊት ለፊት መሆን። እኔ ወደዛ ሁላችንም አንድ አቅጣጫ ማየትና ፊት ለፊት መታየት አንድ አይደለም። ድንገት ቢያስነጥስ ቀጥታ ነው ወደ ሰውየው ጋር ሊሄድ የሚችለው። እስከ 1.5 ሜትር ከዛ በታች ሊሄድ አይችልም። እስከ 6 ፊት ወይም 1 ሜትር ከግማሽ አካባቢ እንትን ሊፈናጠር ይችላል። ከዛ በላይ ስለማይፈናጠር ነው እንግዲህ 2 ሜትር የምንለው። 2 ሜትር ከጠበቅን ጥሩ ይሆናል። ከዛ ደግሞ አቅጣጫችን ሁለታችንም ወደፊት ወደ አንድ አቅጣጫ ፊታችን ከሆነ ፊት ለፊት እዚያ ደግሞ የበለጠ መከላከል ይኖራል። ስለዚህ የመጠቃት ወይም በቫይረሱ የማግኘት እድልን በተቻለ መጠን መቀነስ ነው ዋናው እንትን የሚፈለገው ለመቀነስ ነው አካሄዱና
በተቻለ መጠን መቀነስ ሰው ጋር ሊኖር ይችላል ቫይረሱ የሚለው ታሳቢ ማድረግ ጥሩ ነው ለጥንቃቄ ለመከላከልም ይባላል። እንደዛ ነው የምንለው እና ማንኛውም ሰው በአሁኑ ጊዜ አደገብ ያለው ማንኛውም ሰው በቤተሰብ አንዳንድ ሰው አይኔ ቤተሰብ ለበጭራሽ ሊገባ አይችልም ይላል። ልጆች አይ ምንም እንደዛ ማለት የለብንም። በአሁኑ ጊዜ ማንኛውም ሰው ሊኖርበት ይችላል ብለን ካሰብን መከላከል እንችላለን። የት ቦታ እንዳለ አናውቀውም። ዛሬ እኛ ቤት ሊገባ ይችላል። እስካልተመረመረ ድረስ ሁሉም ሰው ተጋላጭ ነው። ስለዚህ ሁላችንም ተጋላጭ ነን ብለን ካሰብን ሁላችንም እንጠነቀቃለን ማለት ነው። አጠገብ ያለው ሰው እኔ ባረገው ሁሉ ተጋላጭ ነኝ ካልኩኝ እኔ እጠነቀቃለሁ። እኔም ተጋላጭ ኖርብኝ ይችላል፣ ለሌላውም አስባለሁ ማለት ነው። ስለዚህ በዛ መልኩ ካሰብ ነው ጥሩ ይሆናል። ሁላችንም አለብን ማለት አይደለም፣ ግን ያለበትን ሰው መርመረን እስካላወቅ ነው ድረስ የት ቦታ እንዳለ አይታወቅም። ስለዚህ ጥንቃቄው በሁሉም በኩል መሆን መቻል ይኖርበታል። ሁሉም ሰው ለእኔ ብሎ የሚጠነቀቅ መሆን መቻል አለበት። እኔም ጋር ሊኖር ይችላል፣ እዛም ሰው ጋር ሊኖር ይችላል። ሁሉም ሰው ማድረግ አለበት። እነዚህ እንትኖችን መከላከያ ዘዴዎችን ሁሉም ሰው ማድረግ አለበት። ስለዚህ ሁሉንም አንድ ላይ ሶስቱንም ማድረግ አለብን ማለት ነው። መልካም። ሌሎች ነጥቦችን አሁንም ከደዋይ በኋላ እንመለሳለን። ሄሎ ጤናስጥልን። እስቲ እንተዋወቅ። ይሰማል? አዎ ይሰማናል። ሊቀጥሉ ፕሮግራማችን እየተከታተልኩ ነበረ። ስድብትም እንደ ጥያቄ መጠየቅ ፈልጌ ነው። ምንድን ነው አሁን ዶክተር ሲገልጹ እንደነበረው የማስኮችን አጠቃቀም በማየት ሁለት አይነት ማስኮች እንዳሉ አይተናል። ግን ምንድን ነው እኔ የታዘብኩትም እንደገናም ደግሞ እስቲ መልስም ካለ ከሚል የምጠይቀው ያሻሻጭ ሁኔታ አሁን ለምሳሌ ማስኮቹ ሲሸጡ በፈርማሲ ደረጃ የሚሆን ከካርቶን ውስጥ አንዳንድ እያወጡ ሲሸጥ የነበረው እኔ የታዘብኩትም ነው ራሴ የተጠቀምኩት ነው። እና ያ ደግሞ ለቫይረሱ እንዳውም ጥራት ተጋላጭ አያደርግም ወይ? የታሸገ ነገር ስላልሆነ አንድ እየተወጣ ነው ንክኪ ያለው እንደዛ አይነት አሻሻጥ ይሸጣል። ሁለተኛ ደግሞ በውጭም ደግሞ አሁን እነኚሁ ማስኮች በምን መንገድ እንደሆነ አይታወቅም። እነዚህ መኪና ሲሄድ ምናምን መንገድ ላይ የሚያዞሩ ልጆች ከጨርቅ ማስክ ጋር እሱንም አብረው ይሸጣሉ፣ አንዳንድ እየመዘዙ ማለት ነው። እና ስለዚህ ይሄ ምንድን ነው ለቫይረሱ አያጋልጥም ወይ? ያሻሻጡ ሁኔታ እያንዳንዱ ፓክት የሆነ ነገር አይኖርም ወይ ገበያ ላይ? እንደገና ደግሞ ጨርቆች እንኳን ከዛ የተሻለ ይመስለኛል፣ እየታሸገ ነው። አንዳንድ ፋብሪካዎች አሽገው ሲያዞሩ እናያለን የሚሸጡ ልጆች፣ እንደዛ አይነት ነገሮች አሉ። አንዳንዱ ደግሞ እየለኩ ሁሉ የሚያሳዩም አሉ። እና ይሄ ደግሞ ተጋላጭነቱን አያብተውም ወይ? እና ያሻሻጡ ሁኔታ ይታሰብበት የሚል ጥያቄ አለኝ። አመሰግናለሁ። እሺ፣ እናመሰግናለን። ጥያቄው ተደምጧል። ምላሽ ይሰጥበታል። ይከታተሉን። መልካም። የእሳቸውን ጥያቄ እንመልከተው እስኪ። ያሻሻጡን ሁኔታ ላይ ነው በጣም ትኩረት ያደረጉት። እስኪ ምናልባት ሁላችንም እየታዘብን ያለ ነው ይመስለኛል። መንገድ ላይ፣ የትራንስፖርት የሚያዝበት አካባቢ ላይ፣ ገበያ ቦታዎች መግቢያ ላይ እና የመሳሰሉት ላይ ልጆች በእጃቸው ይዘው የሚሸጡበትን ሁኔታ በደንብ ያስተዋልን ይመስለኛል። እንደ አግባቡ ከሆነ ይሄ ለመከላከል ወይንም ለሕክምና በሽታን ለመከላከል የምናረጋቸው ቁሳቁሶች እና ሰው ልጅ ጋር ያንን ሲጠቀም የህመም ችግር ሊያመጡ የሚችሉ ቁሳቁሶች በሕክምና ተቋማትና በፋርማሲ የመድኃኒትና ቁሳቁሶች የሚሸጥበት ድርጅት ነው መሸጥ አለባቸው። ይሄ ነው መሆን ያለበት። ምክንያቱም እነዚህ ቁሳቁሶች ወደ ገበያ ላይ ወጥተው ሲሸጡ ለምሳሌ ያ የሚሸጠው ሰው አያውቀውም። በእጁ ነካክቶት ሙሉ እጅ ቫይረስ ካለበት ውስጡ እንደዚህ ሲያስገቡ ሲያስወጡ ሲነካኩት ሊበከል ይችላል። ስለዚህ ያ ባይሆን ነው የሚመረጠው። ታሽገው ሲሸጡ የሚያስተዋል ናቸው ይኖራሉ። በእርግጥ እንደተባለው መንገድ ዳር የሚሸጡ ልጆችም ቢሆኑ የታሸጉ የሚሸጡባቸው አጋጣሚዎች ይኖራሉ። ለነዛ ልጆች የገቢ ምንጭም ነው መኖሪያቸውም ጭምር የሚሆንበት አጋጣሚ አለ። ምንድነው እንደዚህ ሲሆን መቼም ዘመቻ ላይ ነው ያለነው። አሁን ዘመቻ ሲሆን ሁልጊዜ ደንቦች ይቀየራሉ። ስለዚህ እነዚህ ልጆች አሰልጥነናቸው ጉዳዩን አስረድተናቸው እኛም ስንገዛ የታሸገ አቅራቢዎችም እሽጉ ያልተከፈተውን ሰጥተዋቸው
ነግረዋቸው ቢሸጡት ምንም አይደለም። ዋናው እሱ ነው ትርጉሙ። አለመነካካቱ ነው ማሸጠው ሳይሆን በአሁኑ ጊዜ ምክንያቱም ተደራሽነት የምንለው ነገርም አለ። ህብረተሰቡ እንዴት ያገኘዋል የሚለው ነገርም አለን። ተደራሽነትን ለማጣት እነዚህ ወጣቶች የሚያደርጉት ጥሩ ነገር ነው። ግን እነዚህም ወጣቶች ብናሰለጥናቸው ብናስተምራቸው እቃው ሲመጣ ደግሞ እሺ ከሆነ ህብረተሰቡ ያልታሸገ ነገር መግዛት የለበትም። ይሄ ያግባባናል። ያልታሸገ ነገር እንደዚሁ ተነጠላ የምትመጣ ነገር ልትበከል ትችላለች እና እሱ በጭራሽ መታሰብ የለበትም። ግን በትክክል የታሸገና እሽጉም የሚታይ ነገር ሲታሸግም ሲከፈት የሚታወቅ ነገር ከሆነና እሽጉ በትን ካለ ብዙም እንትን አይኖረውም። እነዚህ ልጆች አውቀው ሰልጥነው ምን ብለው ህብረተሰቡን በደንብ እንትን አርጓቸው ተቀጧጥራቸው አንድ ላይ መሄድ ይቻላል። እዚህ ጋር ግን አንድ ጨርቅ ማስክ ላይ አሁንም አጽንኦት የምንሰጠው ህብረተሰቡ ማወቅ ያለበት 100% ይከላከላል ብሎ መግባት የለበትም። 100% አይከላከልም። ከጎን ላይ ግጥም ያለ ነገር አለ የመግባት እንትን አለው። ዋናው ነገር አፍንጫችንና አፋችንን መሸፈን አለበት። አሁንም በጣም ከሰው ጋር ከተቀራረብን አይናችን ክፍት ነው። ሰውየው ካሳለ አጠገባችን ያለው ሰው ወይንም ሴት ካሳለች ወደ አይናችንም ተፈናጥሮ ሊገባ ይችላል። ስለዚህ ርቀታችንን መጠበቅ የሚለው አንድ ላይ መሆን አለበት። ለዚህ ነው መቶ በመቶ ስለ እንትን ስለማይ ለተወሰነ እንትን ግባት አለው። ሌሎች ሀገሮች ላይ የታየው ይሄ ነው። ማስክ አለማድረግና ማድረግ የተለያየ ነው እና ስለዚህ ካለማድረግ ማድረጉ ይሻላል፣ ይቀንሰዋል። እና በተጨማሪ ደግሞ መራራቁ ሲጨመርበት የበለጠ ይሰራል ማለት ነው። የመከላከል ተግባራችን የበለጠ ጥቅም ይኖራል ወይንም ፋይዳው የበለጠ ይሆናል። አገጭ ላይ የማድረግ የአጠቃቀም ጉድለቶች ያው ብዙ ታዛቢዎች እየነገሩን ነበር። ብዙ ሰው አገጩ ላይ ሊያደርግ ይችላል፣ አፍንጫውን በትክክል ላይሸፍነው ይችላል፣ ወይም ደግሞ ከፊት ቶሎ ቶሎ የመነካካት ነገርም ይስተዋላል። አንዴ ከፍ አንዴ ዝቅ የማድረግ እንደዚህ አይነት ነገሮች የአጠቃቀም ጉድለቶች ብዙ ሰዎች እያስተዋሏቸው እየተናገሩት ያለ ነገር አለና እዛ ላይ የሚጨምሩልን ሀሳብ ካለ እንመልክተው ብዬ ነው። እዛ ላይ የሚጨምረው ምንድን ነው ማሰብ ያለብን፣ አንድ ጊዜ ማስኩን ካረግነው በኋላ የምናረግበት ምክንያት ሌላ ሰው ጋር አጠገባችን ጋር ሰው ጋር ልንሄድና እንትን ልናረግ ነው። ስለዚህ ያ ማስክ አንዴ ጥቅም ላይ ከዋለ በኋላ ሁሉ ጊዜ ከፊት ለፊቱ የሆነ ነገር አርፎበታል ብለን ማሰብ አለብን። ላቋርጦት፣ መስመር ላይ ሌላ ጠያቂ ስላሉን እንመለሳለን። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልን። እንዴት ናችሁ? ደህና ነን ይመስገን። ልትዋወቅ ፕሮግራማችን። ደህና ነን። ሰሚራ ብቃት እባላለሁ፣ ከድሬዳዋ ከጎሮ ሰፈር ነው የምደውልላችሁ። እሺ እሺ፣ ሰሚራ እስቲ ትዝብቶን ጥያቄውን ይቀጥሉ። ትዝብትም አስተያየትም አለኝ። እኔ የምሰራው የግሌ ስራ ነው። አትክልት ነው የምሰራ። ጥቃቅንና አነስተኛ ያለ ሰይዶ ላይ ነው የምሰራው እና እኔ ለራሴ ለምሳሌ አሁን ቀፊራ ሲሄድም ማታረጋለው፣ ስራ ቦታ ማታረጋለው። ግን በጣም ብዙ አይነት ችግር አለ። አሁን ብር እንቀበላለን፣ ብዙ ግብይት እናረጋለን፣ ጓንት ፕላስቲኩ እናረጋለን። እና አንዳንድ ሰው ይሄ ፕላስቲኩ ጓንት አታድርጉ አሁን ለምሳሌ እኔ አሁን ሳረግ አልኮል እቀባለሁ ወይም ሳኒታይዘር ተቀብቼ ያን ነገር አረጋለሁ እና እየጠቀምኩኝ እያለ ቶሎ ሊቀደድ ይችላል እና በተቀደደ ሰዓት እኔ ሳላየ ትንሽ አየር እንኳን ሊኖረው ይችላል እና ያ ነገር ችግር አያመጣም ወይ? ድጋሚ ሌላም አይነት ጓንቶች አሉ፣ ወሶሳን ጓንት ማለት ነው። ያ ነገር ለስራ አይመችም እና በጓንት ዙሪያ ብዙ ጊዜ አይነጋገሩም እና ከመታጠቡ አንጻር ሆኖ ብዙ ጊዜ አሁን ብዙ የማይታጠቡ ሰዎች አሉ። ጓንት አድርገናል እና ምንም አይነት አሉ የሚል ስሜተኝነት የሚጋፉ ሰዎች አሉ እና በዚህ ዙሪያ ምን ይታያል? ድጋሚ ደግሞ እኔ አሁን እሰራለሁ እና ሳኒታይዘር እቀበላለሁ፣ ከሰው ጋር ብዙ ብር እቀበላለሁ ለምሳሌ እና እታጠባለሁም ሳኒታይዘር አደርጋለሁ፣ እረሳዋለሁ። አንዳንዴም ደግሞ ያው ከስራ አንጻር ጾምም ነበረ፣ ከጾም አንጻር ይረሳል። ሰው ይመጣል። አሁን ስሸጥ ማለት ነው ሰው ይመጣና ሌላው አይሰማል? ይሰማል፣ እየሰማ ነው። ይቀጥሉ። ሰው ይመጣልና ርቀትህን ጠብቅ። ብር በስነ ስርዓት አሁን ብር ያወጡና እንደዚህ
እኔን አሁን በሽታውን ተጠይቆም ሊሆን ይችላል ወይም እኔን ተጠይቆም ሊሆን ይችላል ብር እንደዚህ አትክልት ላይ ይወረውራሉ። እባካችሁ ጥንቃቄ ለራሳችን ነው። ብር ለእኔ ስጠኝ ቃላተር ኮረና የለም ባክሽ። ሰው ከልፈዋንላ እግዚአብሔር ነው የሚጠብቀን። ኢትዮጵያ የእግዚአብሔር ሀገር ናት። ምንም አትሆንም። እነሱ በስራቸው ነው ይላሉ። ላላ እንደዚህ አይነት ነገር የለም። እኛ ስንጠነቀቅና እኛ ራሳችን ስንጠብቅ ነው አይደለ እንዴ ፈጣሪ የሚጠብቀን። እውነት ነው። በጣም ብዙ ጊዜ ነው አሁን ስራ ቦታ በዚህ እንጣላለን። ብር በእጃችን አይሰጡንም፣ ይወረውራሉ። አሁን ሙዝ ገዝተው እኔ የእጅ ዋና ሳሙና አለኝ አጠገቤ። ያ ነገር ስሰጣቸው ሙዝ ይገዙኝና በተለይ ወጣቶች አሁን ልጣሁት እዛው መልስ ተቀብለውኝ ሳያጥቡትም እጃቸውም ሳይታጠቡ ልጣሁት እዛው ይበላሉ። እባካችሁ ውሃ አቅርብ ያለው ታጠቡ፣ መንገድ ላይ አትብሉ፣ እንደዚህ ብሉ ስለተው ኮረና የለም ኮረና እኛ ጋር ምን ያደርጋል ይባላል። እና ቅድምም ይሄ ነገር ተነስቶበት ነበረ። ማስፋፋቸው ላይ ያደርጋሉ፣ ግን ብዙ ጊዜ በቃ አሁን እንደ ቅድም አንድ አስተያየት ተሰጥቶበት ነበረ ታክሲ ላይ ሲገቡ ወይም ደግሞ ባንክ ቤት ምናምን ሲሄዱ ግዳጅ ለሆነበት ቦታ ያደርጋሉ። ይህ ነገር በደንብ የሚሰራበት ደስ ይለኛል። አመሰግናለሁ። እሺ፣ እናመሰግናለን ሰሚራ፣ ተሞክሮውን ስለነገሩን፣ ትዝብትሆንም እንዲሁ ስላጋሩን ምላሽ ይሰጥበታል። ይከታተሉን። መልካም። ቀደም ሲል ያነሳነውን ትንሽ ነጥብ እንቀጥል ይመስለኛል። ከዚሁ ከአፍና ፍንጫ መሸፈኛ ጋር በተያያዘ እያነሱልን የነበሩ ነጥቦች አሉ። እሱ ላይ መቋጫ ያብጁለት እና ወደዚህ ወደ ጓንቱ ጉዳይ ቀጥለን እንገባለን። ምንድን ነው ማስኩ እንግዲህ ስንጠቀም የተነሳው ጉዳይ ከፊት ለፊት ያለው አካል አንዴ መጠቀም ከጀመረን በኋላ ከፊት ለፊታችን ሰው ጋር ነው ያለ ነው። ብቻችን ስንሆን ማስክ መጠቀም የለብን ብለናል። ህብረተሰብ ስንገባ ነው፣ ሌላ ቦታ ስንሄድ ነው። ስለዚህ አንዴ መጠቀም ከጀመረን በኋላ ማስኩ ፊት ለፊቱ ተጋልጧል ማለት ነው። እኛን እየተከላከለ ማስኩ ግን ተጋልጧል። ስለዚህ ያንም ፊት ለፊት ያለውን ነገር መንካት የለብንም። በድንገት ከነካ ነው ደግሞ እጃችንን ወዲያው መታጠብ ወይንም እንትን ማድረግ አለብን ማለት ነው። ማስኩ አገልግሎት ላይ ብሎ ሌላ ቦታ ላይ ኤክስ ከተጋለጠ ምንም ነገር ካላረግንበት ቤት ውስጥ አድርገነው ማንም ሰው ካልተገናኘን እሱ ሌላ ምንም አይደለም። ግን ከፊት ከሰው ጋር ስንገናኝ ምን ስንል ስንወጣ ኦልሬዲ ማስኩ ጥቅም ላይ ውሏል። ስለዚህ ከፊት ለፊት መነካት የለበትም። ስናወልቀውም ማንገቻውን ይዘን ነው ወደፊት የምናወልቀው። ከዛ በኋላ አጥፈን በላስቲክ ውስጥ አድርገን ነው የምናስወግደው ማለት ነው። ወይንም ለማጠብ ስንወስድም ዝም ብለን አጥፈን መሬት ላይ ማድረግ ወይንም ጠረጴዛ ላይ መጣል አንድ ቦታ ላይ ወይም ኪሳችን ማስገባት የለብንም። አጥፈን ላስቲክ ውስጥ አስገብተን ነው መያዝ ወይንም አንድ ቦታ መያዝ፣ በሌላ ቦታ ውስጥም ማድረግ የምንችለው እንደዛ ነው። የተበከለው ማስክ የጨርቁም ቢሆን ወደ ውስጥ አጥፈናት የሆነ ነገር ውስጥ ከረጢት ውስጥ የወረቀት ከረጢት ወይንም የፕላስቲክ ውስጥ ሊሆን ይችላል አስቀምጠን ነው መሄድ የምንችለው ማለት ነው። መልካም። ቀደም ሲል አንድ ጥያቄያችንም ሲያነሱልን ነበረ፣ ከተጠቀሙ በኋላ እንዴት አድርገን እናወልቃለን የሚለውን በደንብ ተብራርቷል። አወጋገዱ ላይ ችግሮች እንዳሉ ይስተዋላል። መንገድ ዳር የሚጣልበት አጋጣሚ አለ። ሌሎች ቦታዎችም ላይ ተጥሎ ህጻናት የሚነኩበት እድሎች እንዳሉም አንድ ደዋያችን ትዝብታቸውን ሲያነሱልን ነበር። እኛም በተለያዩ አጋጣሚዎች ያስተዋልናቸው ይመስለኛል። አወጋገድ ላይ በትክክል ካለማስወገድ የተነሳ ሌሎች ልጆች ላይ የሚያመጣቸው ችግሮች ሊኖሩ ይችሉ ይሆን? ምንድን ነው ይሄ ሜዲካል ማስክ የምንለው የሚጣለው ማስክ ከሆነ አንዴ ተጠቅመን የምንጥለው ማስክ ከተጠቀምንበትና ጊዜው ካለቀ በኋላ አውልቀን በትክክል አውልቀን የሆነ ቆሻሻ መጣያ ውስጥ ሆስፒታል ከሆነ እዛ ውስጥ አድርገን ከሌሎች ከቆሸሹ ነገሮች ወይም የተበከሉ የምንላቸው ጋር አንድ ላይ ነው የሚወገደው። ይህንም ቤታችን ውስጥ የምንጠቀም ስንል አሁን ይህን ተጠቅመን ቀኑ ዋለ ወደ ቤት የገባሁኝ ይህን ነገር የማስወግደው እንዴት ነው እንትን ብዬ አውልቄው ከዛ ወዲያውኑ ቆሻሻ ውስጥ ማስገባት ሳይሆን ሰብስቤ ወይንም አንድ ቦታ አድርጌ ማቃጠል ነው ያለብኝ። ይህ ነገር መቃጠል ነው ያለበት ማለት ነው። ስለዚህ ያ ማቃጠሉ ያለውን ነገር ያስወግደዋል እንጂ ዝም ብለን ሜዳ ላይ ብንወረውረው ሌላ ቆሻሻ ውስጥ ብናስገባው ምን ብንለው ቆሻሻ ውስጥ ነገ ቆሻሻውን ይዘው የሚሄዱ ሰዎችም ሊነኩት ይችላሉ ማለት ነው። እና ስለዚህ ያ የሚመከረው ይሄ ወደ ቤታችን ስናስገባ
መንገድ ላይ መጣል ቤት ውስጥ እንደመጣል ሳይሆን ማቀጠል ነው ያለብን ማለት ነው። የሚታጠበው ማስክ አውልቀ ነው ወዲያውኑ ሳሙና እንዳንተን ውስጥ ማስገባትና መዘብዘብ ነው ያለብን ማለት ነው። ከዛ በኋላ እናጥበዋለን። አንዴ የተወሰነ ደቂቃዎች ግን ተዘብዝቦ መቆየት አለበት ማለት ነው። ባክቴሪያውን ቫይረሱን እንዲገለው ማለት ነው። ስለ ጓንት አጠቃቀም እንምጣ። እንግዲህ የአፍና የአፍንጫ መሸፈኛን በተመለከተ ካጠቃቀሙ እስከ አወጋገዱ ድረስ ሰፋ ያለ ትንታኔ የተሰጠበት ይመስለኛል። የጓንትን ጉዳይ እንመልከት። እንግዲህ የኮሮና መከላከያ ከሚያገለግሉ ቁሶች መሀል አንዱ ጓንት ነው ብዬ አምናለሁ። ማን ነው መጠቀም ያለበት? መቼ ነው መጠቀም ያለበት የሚለውን እንመልከት እስኪ። ጠያቂያችንም ስላነሱልን ነው። መልካም። ጓንቱ ላይ አራት ነጥብ አድርገን እንሄድ። የመጨረሻ ነጥቧ ጓንቷን ካወለቅም በኋላ ሁላችን ፍንጫ እንትኗን ምንድነው ጓንቷ ሳይሆን ማስክ ምንድነው መሸፈኛውን ካወለቅም በኋላ ከጣልነውና ወይንም ካስወገድነው በኋላ የግድ እጃችንን እንዳንረሳ የእጅ ንጽህናው እንዳይረሳ። እነዚህ ሶስቱ ነገሮች ቅድም እንዳልኩት አንድ ላይ ይሄዳሉ ብለናል። መጣመር ይኖርባቸው። ስለዚህ መጣመር አንድ ላይ ነው እንጂ መከላከል በትክክል ይሄ ሶስቱን አንድ ላይ ካደረግን በእርግጠኝነት ቫይረሱን እናሸንፋለን። መልካም። የጓንቱ ጉዳይ ላይ ከመግባታችን በፊት አንድ ጠያቂ እናስተናግድና ወደ ጓንቱ እንመለሳለን። ሄሎ ሄሎ ሄሎ። ጤና ይስጥልን። ሄሎ። ጤና ይስጥልን። ደህና ይመስገን። ማን እንበል? ዘሪሁን እባላለሁ፣ ከሸሸመኔ። እሺ ዘሪሁን፣ ይቀጥሉ። እስኪ ጥያቄ ሀሳብ፣ ምናልባት በእርሱ አካባቢ የታዘቡት ነገር ካለ ከዚህ ከማስክ ከጓንትና ከመሳሰሉት አጠቃቀም ጋር በተያያዘ። ኦኬ። ማለት ስለ ማስኩ ምናምን እዚህ ከሸሸመኔ ላይ ብዙ በብዛት በጣም ግማሽ ሰው ነው የሚጠቀሙ። ትንሽ ድምፆን ጨመር ያደርጉልናል። ቴሌቪዥን ካለም ቢዘጉት ጥሩ ነው። አይ ቴሌቪዥን የለም። እሺ ይቀጥሉ ዘሪሁን። እና ማስኩን የሚጠቀሙ ሰዎች በብዛት አይገኝም፣ ግን አንዳንድ የምታዘበው ነገሮች አሉ። አሁን ለምሳሌ ጥንቃቄ ላይ ምንም ነገር የለም ሻሸመኔ አካባቢ ነው። ለምሳሌ አሁን መንግስት ያለው አስቸኳይ ጊዜ አዋጅ ላይ የወሰደው እርምጃ አጠናክሮ መቀጠል አለበት። ባለፈው እንዲሁም የሆነ ሰዓት ላይ ባጃጆች ምናምን እንዲቆሙ ተደርጎ ነበር። የዛን ጥሩ ለውጥ ነበረ እና አሁን ላይ ግን ያ ልቀቅ ተደርጓል እና በሽታውም ደግሞ እየሰፋ ነው ያለው እና ደግሞ በፊት ደግሞ የመንገዱ ብዙ ወጣቶች ነበሩ እጅ የሚያሳ ያ ነገር አሁን ላይ የለም እና በሽታውም ደግሞ እየበዛ ነው ያለው። ሰው ፍራቻ ላይ ነው ያለው። መንግስት ቀጥታ እርምጃውን መግባት አለበት ነው እና ማስኮቹ ደግሞ ስንጠቀም አንዳንዴ ይፎግራሉ። በቃ የፉገራ ነገሮች ይኖራል በተለይ ወጣቶች ላይ። ይሄ ገበያው ላይ የሚታዩ ነገሮች አሉ፣ በጣም የሚታዩ ዘገናኝ ነገሮች አሉ እና መንግስት ቀጥታ ምንም ያለምንም እርምጃ ያለምንም ርኅራኄ ቀጥታ ወደ እርምጃ መግባት አለበት ባይ ነኝ። እንደው ህብረተሰቡ ውስጥ ማድረግ የለበትም ከመንግስት ብቻ መጠበቅ ይኖርበታል ይላሉ። ህብረተሰቡ አሁን ሰምቶ ወደ መሰራጨት ውስጥ ነው የገባው እና ይሄ ችላ ብሏል ህብረተሰቡ ማለት ነው። አሁን እርምጃ ነው የእኛ ሰው ደግሞ እርምጃ ነው የምወደው። በቃ ማለት እርምጃ ካልተወሰነ አሁን ውጭ ሀገር ላይ የምንሰማቸው ነገሮች አሉ። በቃ ለአንድ ሳምንት ለአስራ አምስት ምናምን የሚዘጋ እንትኖች አሉ እና ያንን ነገር እኛ ለም ከዚህ በላይ እንዳይመጣ ነው ይሰራውን እና አሁን ላይ ቢሰራበት ነገ አይቆጨንም እና ይሰራበት ነው የምለው። መንግስት በቃ ወደ እርምጃ መግባት አለ ቀጥታ ማለት ነው። እሺ፣ እናመሰግናለን ዘሪሁን። ጥቆማውን እንግዲህ ተሰምቷል። ይህንን የሚያስተባብሩና የሚያስፈጽሙ አካላት በየአካባቢው ያሉት ሰምተው ተገቢ የሆነውን እርምጃ ይወስዳሉ ብለን ተስፋ እናደርጋለን። ወደ ጀመርናቸው ነጥቦች እንመለስ። የጓንት ጉዳይ እያነሳን ነበረ። ጓንት ማን ነው መጠቀም ያለበት? መቼ ነው መጠቀምስ የሚገባው የሚለውን እንየው እስኪ። እሺ፣ ጓንት እንግዲህ ይሄ ጓንት የምንለው ሶስት አይነት ጓንቶች አሉ። ይሄ የአንድ ጊዜ መጠቀሚያ ወይም ዲስፖዘብል የምንለው ተጠቅመን የምጣል አንዴ ተጠቅመን የምንጥለው ጓንት አለ። ሁለተኛ ደግሞ የሕክምና ባለሙያዎች የቀዶ ጥገና አገልግሎት በሚሰጡበት ጊዜ ሰርጂካል ማስክ የምንለው ወፍራም ነው እሱ አለ። ከዚህ ይሄ ስስ ነው፣ ያ ወፍራም ነው። ሌላ ደግሞ የጽዳት ሰራተኞች ወይንም ቤት ውስጥም ሊሆን ይችላል ወይንም ሌሎች ቦታዎችም የስራ ቦታ ላይም ሊሆን ይችላል ጽዳት የሚሰሩ ሰዎች የሚጠቀሙት ግላቭ ወይንም ወፈር ያለ በጣም ወፈር ያለ ያቁታል። እነሱ እንግዲህ በጣም ወፈር ያለ አለ እሱ
ለዛኛው ጥቅም የሚውል ነው። ይሄኛው ለተለያዩ ነገሮች ህክምና ውስጥም አንድ ሰው ለምሳሌ አሁን ነርሶች፣ ሐኪሞች ወይም የጤና ባለሙያዎች ይህን ነገር የሚጠቀሙት መቼ ነው? የሚነኩት ነገር ሰው ሲታከም የምንነካው ቦታ ከቆዳ ውጪ ወይንም ቆዳ ላይ ቁስል ካለ፣ ፈሳሽ ካለ፣ አፍ ውስጥ የምንመረምር ከሆነ፣ ሌላ ነገሮች ሰውነት ውስጥ የምናይ ከሆነ የሚጠለቅ ነገር ነው። የቆዳ ለቆዳ ንክኪ ከሆነ ይሄ ነገር አያስፈልግም። የእጅ ንጽህናው በቂ ነው። እጃችንን በትክክል ታጥበን ለዚህ ነው ሁልጊዜ የቆዳ ለቆዳ ንክኪ ሲኖር እጅ ከታጠብን አናስተላልፍም እጃችን። ምክንያቱም ከቆሸሸ አንድ ጊዜ በመንካት ብቻ ሚሊየን ባክቴሪያዎች ናቸው የምናስተላልፈው። አንድ ሁለት አይደለም፣ በሚሊየን የሚቆጠር ነው። ስለዚህ እጃችን መታጠብ ትልቅ ትርጉም አለው። ብዙዎቹን ባክቴሪያና ቫይረሶችን ሳሙናና ውሃ ይገለዋል። ውሃ ብቻ በቂ አይደለም፣ የግድ ሳሙና መኖር አለበት። አንዳንድ ሰዎች በውሃ ብቻ ታጥበው እጃቸው ንጹህ የሆነ ይመስላቸው፣ ትክክል አይደለም። የግድ በውሃ መታጠብ አለብን። ሁሉንም እጃችንን ብዙ ጊዜ አሁን በቴሌቪዥን ይታያል አስተጣጠብ፣ እዛ ውስጥ አንገባም፣ በብዙ ሽፋን ተሰጥቶታል። ሁሉም ቦታ እጃችን መታጠብ፣ መንካት አለበት፣ መዳሰስ አለበት፣ መታሸት አለበት። በዛ መልኩ ነው እንግዲህ ከ40 ሰከንድ እስከ 1 ደቂቃ ነው የምንለው መታጠብ ያለብን። ስለዚህ ያ ከታጠብን በኋላ ነው መንካት ያለብን። አሁን ግላቭ የሚለውን ነገር ወይም የእጅ ላይ የሚጠቀለቀው ነገር መቼ ነው የምንጠቀም የሚባለው፣ አንድ ጤና ባለሙያዎች ላይ በዛ ወቅት ይጠቀሙበታል ብለናል። ሁለተኛ ህብረተሰቡ ውስጥ ግን ስንመጣ አንድ በሽተኛ ላይ ቤት ውስጥ እንክብካቤ የሚሰጥ ሰው የታመመ ሰው ሽንት መቆጣጠር ያቃተው፣ ሰገራ መቆጣጠር ያቃተው ይኖራል። በጣም የሚያስታውከው ሰው ይኖራል። እነዚህ ከሰውነት ፈሳሽ የሚወጣበት በሽተኛ እንክብካቤ የሚሰጥ ሰው ያ ነገር እንዳይነካው ይህንን ነገር ማድረግ አለበት። ይህን ነገር ማድረግ ይኖርበታል። ወይንም ያ ነገር የነካውን ልብሱን ምኑን ሊሆን ይችላል የሚያጥብ ሰው፣ አካባቢውን የሚያጸዳ ሰው ይህን ነገር አድርጎ ነው ያን ነገር መንካት አለበት ተብሎ የሚመከረው። መልካም፣ እንመለሳለን። ይሄ ነጥብ በጣም ወሳኝ ይመስለኛል። መስመር ላይ ጠያቂ አሉን፣ እናስተናግድ። ሄሎ፣ ጤና ይስጥልን። አብነት ምትኩ ከአዲስ አበባ ሀያት። እሺ፣ እሺ አብነት፣ እንዴት ዋሉ? እንግዳህንም አንተንም ፕሮግራሙንም እጅግ አመሰግናለሁ። እሺ፣ እኛም እናመሰግናለን። በባለሙያ ተቃኝቶ ምክር እንግዲህ ልብ ያለው ልብ ይበል ነው። አዲስ አበባ ነዋሪ የምንሰማቸው ጉዳቶች ስላሉ ከኔ በፊት ብዙ ነገር ሰምቻለሁ። ከአፋርም ከአዲስ አበባም ይገቡ አሉ እና እንዳልከው አራቱ አስገዳጅ ከሚባሉት አንዱ ቤት መቀመጥ ነው። ከቤት መቀመጥ ውጪ ሶስቱ ያስገድደናል። እንግዲህም እንደሚነግሩት አሁን ግን ያለው እኛ ሀገር ሰባ እጥረት ብዙ አለን። ጓንት እንጠቀም ብንል እንዳሉት ውሃ ነው፣ ውሃና ሳሙና ነው ሶሉሽን፣ ሌላ ነገር ላይሆን ይችላል። ይህንስ በአግባቡ እየተጠቀም ነው ስትል ቸልተኝነቱ አለ። አሁን የአዌርነስ እና የመረጃ ክፍተት አይደለም እያየን ያለ ነው፣ የቸልተኝነት ነው። እንደ አዲስ አበባ እንግዲህ ወደ 70% በለስ እየጨመረ ያለው አዲስ አበባ እንግዲህ በየክፍለ ከተማው ተከልሎ እየሰማ ነው ያለውን ችግር ምንድን ነው። ዛሬን ነው መጠንቀቅ ያለብን ነገ ለመኖር እያንዳንዳችን። አንደኛ ችግሩ ያለው የማስኩ ፍቃድ ተሰጥቶት ነው ወይ ገበያ ላይ ያለው? አንዳንዴ በጣም አጭር ናቸው። ሙሉውን ቅድም እንዳልኩ አፍንጫ አፍንና ደጅን ለመሸፈን የማይመቹ ማስኮች ገበያ ላይ ያሉ። እንደገና ኮስት ሚኒማይዝ ለማድረግ አስተሻሸጉም አንዳንዴ ምን ያህል ነው የተሸገው? በሻማ ቆዳ በቆሎ የሚታሸግበት አይደለም። ይሄን እንዲሁ ደግሞ አጥሮ ሊታሸግም ይችላል። መግዛታችን ማስተዋል፣ የት ጋ ነው እሽጉ የታሸገው? ማን ጋ ነው ፋብሪኬት የተደረገው? የብቃት ማረጋገጫ ተሰጥቶታል ብለህ እንደ አዲስ አበባ ክልሎችም ብቻ ተውና አዲስ አበባ ላይ የምግብ መድኃኒት ቁጥጥር የሚባለው አካል ይሄን እየሰራ ነው ወይ? ስለዚህ ተጋላጭነት በየሜዳው የሚገዙት ማስኮች አንደኛ ከጥራት አንጻር፣ ሁለተኛ ከኳሊቲ አንጻር፣ ሶስተኛ ከመረጃ አንጻር ክፍተት አለ። ይሄን ማስተካከል ይኖርብናል። ርቀት ላይ ግን አሁንም እያየር ያለ ነው። ትራንስፖርት ላይ ልክ ይሄ ማስክ ማድረግ ከቤት ስትወጣ አስገዳጅ ነው። አንዳንድ ገቢና ሹፌሩ ቁጭ ብሎ አድርጎ ከጎኑ የለው ልክ ሰልፍ ላይ አድርጎ እየተባልን ይመስል 90% አዲስ አበባ ላይ ተሽከርካሪ የሚያስከረከር ሰው የግል በለው የመንግስት በለው ከባድ መኪና በለው ማስክ ይጠቀማል። አይ መስኮት ከፍቶ እንኳን ማሳ ቢቆም ቫይረሱ እንዴት እንደሚገባ አታውቅም። በዋጋ ሊያስከትለን ይችላል። ይሄ ቸልተኝነት የመጣበት ምክንያት ስላልገባን እያንዳንዳችን እንደ ድሃ ሀገር ኮስት ሊያስከፍለናል። ዋጋ ምንም ገር የለን። ገበያችን መከላከል ነው የሚጠበቅብን እንጂ ኦክሲጅን በለው ምን በለው ምን በለው በሌለበት አገር ላይ መከላከሏ በውሃ በእጅ ርቀት በመጠቅ በቅ ካልሄድን እንደ ኢትዮጵያ እንደ አዲስ አበባ በጣም ያሰገናል። ክልሎችም የምንሰማው እድር፣ ሰርግ፣ እቁብ የሚባለው አሁን መሰባሰቡ እንዳለን
ይሄም መቅረት አለበት። ስንኖር ነው ሰርግ ጊዜ ስትሰግብም ሰርግን ለመታደም አንድ ቫይረስ ያለው ሲመጣ ሰርጉ ወደ ሀዘን ይቀይራል። ስለዚህ እያንዳንዳችን ከዚህ መጠበቅ አለብን። በጣም የአዌርነስ ክፍተት ያለው የቸልተኝነት ስለሆነ ሚዲያዎች እየሰሩ ነው። 24 hours ሚዲያ 97 በለው ኢቢሲ በለው ምን እየሰራ ነው? የእሱ ጥረት ብቻ ሳይሆን ቸልተኝነትን እናስወግድላለሁ። አመሰግናለሁ። እናመሰግናለን። አብነት፣ ጥቆማው በሚገባ ተሰምቷል። ትዝብቶም በጣም ጥሩ ነው። ስለዚህ የሚሰሙን ተመልካቾች፣ አድማጮቻችን ይህንን ዝግጅት የሚከታተሉ በሙሉ ይሄ ጉዳይ የሁላችንም ነው። ሁላችንም ነው መጠንቀቅ ያለብን። ሁላችንም ነው ኃላፊነት መውሰድ መቻል ያለብን። እኔ ለራሴ ብቻ ሳይሆን ለሌላውም ስል መጠንቀቅ ያለብኝ የሚለውን እምነት ሁላችንም መያዝ ይኖርብናል። ትንሽ ቸልተኝነት ብዙ ዋጋ ያስከፍለናል የሚለው ነገር በጣም በጣም ወሳኝ ነው። መከላከል ነው አቅማችን ያሉትን በጣም የሚበረታታና የሚደነቅ ነው ብዬ አስባለሁ። የዚህ የጓንት አጠቃቀም እንደው በማህበረሰቡ ውስጥ ያለውን ሁኔታ እያነሱልን ነበረ ዶክተርና ሌላው ማህበረሰብ ለምሳሌ አንድ ጠያቂያችን እንዳሉልን አገልግሎት ሰጪ የሆኑ ተቋማት ይኖራሉ ወይም ደግሞ አገልግሎት የሚሰጡ የተለያየ ሙያ ውስጥ የተሰማሩ ሰዎች ሊኖሩ ይችላሉ። እንደ ጠያቂያችን አባባል አትክልት የሚሸጡ ሰዎች መጠቀም ይኖርባቸዋል ወይ? ሌላም አገልግሎት የሚሰጡ ሰዎች ጓንትን አድርገው አገልግሎት መስጠት ሲጠበቃሉ የሚለውን ጉዳይ በደንብ እናብራራው እስኪ። እሺ፣ መጀመሪያ እስቲ ጓንቱንም አጠላለቁንም በትክክል እያሳዩልን ነው እያሳዩልን ሂድና በሬዲዮ የሚያደምጡን አድማጮቻችን ያው ጓንቱን ያው በትክክል ማስገባት እንደሚያስፈልግ ምንድን ነው አንድ አውራ ጣት ላይ አጭሯ ፓርት አለች፣ አምስት ጣቶች አሉት። ከአምስቱ ጣት አንደኛው አጠር ትላለች እና ሰፋ ትላለች። እሷ አውራ ጣት ላይ ያለችውን ለይተን በዛ በኩል ማስገባት አለብን። ለምሳሌ ሁለተኛውን አንሳ አስገባ። እዚህ ጋር ይታያል። አሁን ይሄ አውራ ጣቱ ነው። የአውራ ጣቱ አጠር ያለ የአውራ ጣቷ አጠር ብላ ወፈር ትላለች። እቺ ትንሿ ጣት ደግሞ ቀጭን ነች፣ አጠር ብትል እቺኛ ወፈር ትላለች። ስለዚህ አውራ ጣቱን በዚህ በአውራ ጣታችን በኩል አድርገን ለምናስገባው ከፊት ለፊት ይዘነው ለዚህ በጣቶች በሙሉ መግባቱን ማረጋገጥ አለብን። ከዛ ወደ ውስጥ ማድረግ አለብን ጣታችን፣ ምክንያቱም ውጪ ካለ ለስራ አያመችም እና በዚህ መልኩ ነው መግባት ያለበትና መሸፈን አለበት። ከዚህ እስከ ታች ድረስ መውረድ አለበት። አሁን ይሄ ቅድም ያልኩት ነገር አጽንኦት የሚሰጠው ማስክ ምንድን ነው? ይሄ ግላቭ ወይንም ጓንት የሚደረገው የስራው ጸባይ ነው። ዝም ብለን እቃ የምንወስድ ከሆነ ደረቅ ነገር የምናደርግ ከሆነ ጓንት ማድረግ አያስፈልግም። ምክንያቱም አሁን አንዱ በፍርሃት ሰው እንትን የሚለው ቆዳዬ ምንም ነገር ቀዳዳ ከሌለው ቫይረስም ባክቴሪያም አያስገባም። ቆዳችን በጣም ጠንካራ አካል ነው። ከአካላችን አንዱ የመከላከል አቅም ያለው ቆዳችን ነው። ቆዳችን እንዲህ ባይሆን ኖሮ በየቀኑ ሜዳ ላይ ያለው ባክቴሪያና ቫይረስ ማለት ነው ቆዳችን ውስጥ ይገባ ነበር። ቆዳችን ከተቀደደ ግን ሊገባ ይችላል። ስለዚህ አንድ ሰው ቆዳው የተቀደደ ነገር ወይንም የሚሰራው ስራ ቆዳውን የሚጎዳው አይነት ስራና ሳያውቀው ሊቀደድ ከቻለ ጓንት ሊያደርግ ይችላል። ከስራው ጋር ጸባይ ነው። የስራው ጸባይ ፈሳሽ ነገሮችን የሚነካ ከሆነ ለምሳሌ ለሕክምና ውስጥ ያለ የታመመ ሰው እንክብካቤ የሚያደርግ ሰው ብለናል። ከታመመ ሰው ጋር ፈሳሾቹ ምራቁ ሊሆን ይችላል፣ አክታሳሉ ሊሆን ይችላል፣ ሽንት ሊሆን ይችላል፣ ሰገራው ሊሆን ይችላል፣ ሌላ ቁስል ቦታም ሊሆን ይችላል። የመንካት እድል ካለው የግድ ማድረግ አለበት ማለት ነው። ሌላ ስራ ውስጥ ለምሳሌ ኬሚካል ጋር እንትን የሚል ቤት ስንሰራ ስናጥብ ምናምን የሆነ በጣም ኬሚካል ነገር የሚነካ ከሆነ ያኔ ጓንት ማድረግ ይቻል ይሆናል። ሽንት ቤት ስናጸዳ ምን ስንል እርጥበት አለ ምን አለ ሰገራ ምን ሊነካ ይችላል፣ ሽንት ሊነካ ይችላል። ያኔ ወፍራሙን ማስክ ይሄኛው ሳይሆን ያ ወፍራሙ ማድረግ አለባቸው። ስለዚህ የምናረግበት ሁኔታዎች ዋና ወሳኝነት አላቸው ማለት ነው። አንዴ መታወቅ አለበት። ሁለተኛው አንዴ ጓንት ለምሳሌ አሁን ብዙ ቦታ ላይ ሱፐርማርኬት ምንምን ጓንት ሲያደርጉ እናያለን። አሁን ያ ማድረጋቸው ምንድን ነው የሚያደርገው? እነዛ ሰዎች ያደረጉ ሰዎች ጓንቱ ቆዳቸው ላይ ባክቴሪያም ቫይረስም ይከላከልላቸው ይሆናል እንዳይነካቸው። ግን ይሄንን ነገር ማንኛውም ነገር ነው የሚነኩበት። ብሩን ይነኩበታል፣ ይቆጥራሉ፣ ከዛ ተመልሰው እቃዎችን ይሰጣሉ። ብሩ ላይ ለምሳሌ ባክቴሪያ ቫይረስ አለው ብንል ብሩን የነኩበት እጃቸው ላይ
ሌላ የሸጡትን እቃ ይነካሉ። ስለዚህ ያ የተሸጠው እቃ ተበክሏል ማለት ነው። ስለዚህ ራሳቸውን ምናልባት ተከላክለው የሚሸጡት ጠቅላላ ግን በክለው ነው የሚሰጡት ማለት ነው። ስለዚህ ያ ትክክለኛ አካሄድ አይሆንም። ስለዚህ መሆን ያለበት ምናልባት የበለጠ ለመከላከሉ ከማስክ የበለጠ ከዚህ ከጓንቱ የበለጠ ማስክ መጠቀም ነው የሚሻለው። እነዛ ቅርርብ አላቸው ከሰው ጋርና ማስክ አድርገው አገልግሎት ቢሰጡት የተለየ በተለይ በጣም ይመረጣል። ይሄኛው ግን እጃቸውን ግን እንደተባለው ሳኒታይዘር አንድ ነገር ሰሩበት፣ ብር ቆጠሩ። እንደገና ብር ጊዜ የሚቆጥሩ ከሆነ ምንም አይደለም፣ ብር እየቆጠሩ ይሰጣሉ። ያ ብሩ ደግሞ ያ ሰው ሲቀበል ወይ አንድ ከረጢቱ ሲያደርገውና ብሩን የነካበትን እጅ ይታጠባል ወይም ሳኒታይዘር አደርጋል ማለት ነው። ብሩ የተበከለ ሊሆን ስለሚችል ማለት ነው። ስለዚህ እጃችንን እነዚህ ሶስት ነገሮችን አንድ ላይ ማስኬድ አለብን ማለት ነው። ጓንቱ አይደለም መፍትሄ የሚሆነው። መፍትሄ የምንውለው በእጃችን ስንሰራ እጃችንን መታጠብ ወይንም ሳኒታይዘር ማድረጉ ነው የሚሻለው። አለበለዚያ ይሄ ጓንት አድርጎ ራስን ተከላክሎ ወይም ራስ ላይ እንትን ብሎ ሌላውን ግን ሁሉን ነገር እየበከልን መሄድ ትክክለኛ አካሄድ አይደለም ማለት ነው። ስለዚህ ህብረተሰቡ ለዚህ አንዳንድ ጊዜ አንዳንድ ቦታ ላይ እንትን ያደርጋል። እንዴት አንቺ ብር የነካሽበትን ወይም አንተ ብር የነካህበትን ጓንት እንደገና መልሰ እቃዬን ሰጥተህ ምናምን አትንካብኝ። ልክ ነው፣ መሆን የለበትም። ወይ አንድ ሰው ብር መቁጠር ብቻ አለበት፣ አንዱ እቃውን ሌላ ሰው እቃውን እጁ እንትን ያልሆነ ነገር ያልተበከለ ሰው ያንን ሰብስቦ በከረጢት ሰጥተው መስጠት አለበት። አለበለዚያ ብዙ ነገር እየተበላሸ ነው የሚሄደው ማለት ነው። ህብረተሰቡ ይህን በትክክል መገንዘብ አለበት። ስለዚህ የጓንት የሚጠቀሙ ሰዎች ሲጠቀሙ ማድረግ የሚኖርባቸው ጥንቃቄዎች ይኖራሉ እንደማለት ነው። ለምሳሌ ከሚሰሩት ስራ አንጻር፣ ከሚነኩት ነገሮች ብዛትና ሁኔታ አንጻር የበለጠ ጥንቃቄ ሊፈልግ ይችላል ማለት ነው። ለምሳሌ አንዳንድ አገልግሎት ሰጪ ተቋማት ውስጥ ለምሳሌ አስተናጋጆች ሊሆኑ ይችላሉ። አስተናጋጆች የምግብ ቤት ወይም የሌላ ማስተናገድ ላይ ያሉ ጓንት አድርገው ሲጠቀሙ እናስተውላለን። ሌላም ላይ እንደዚያው አይነት ነገሮች ይስተዋላሉ። ና እንደው እንደዚህ አይነት ቦታ ላይ ይሄንን መጠቀም ለራሳቸው የሚሰጠው ጥቅም እንዳለ ሆኖ ለሌሎችስ መጠንቀቁ ላይ በምን ደረጃ መሆን መቻል ይኖርበታል ማለት እንችላለን? እዚህ ላይ በትክክል ማወቅ ያለብን ጓንት አንደኛ ነገር እኔ ጓንትን ስጠቀም እንዳልኩት እርጥበት ነገር ፈሳሽ ነገር እጄ ላይ እንዳንደርስ ነው። ያንን አገልግሎት ሰጥቼ እርጥበት የጤና ባለሙያ ለምሳሌ አሁን አንድ አገልግሎት ሲሰጥ አንድ በሽተኛ ጓንት የሚያስፈልገው በሽተኛ አድርጎ አገልግሎት ይሰጣል፣ ትሰጣለች። አገልግሎቱ ካለቀ በኋላ ጓንቱ ሌላ ነገር ምንም ነገር ሳንነካ ነው መውለቅና መወገድ ያለበት። ይሄ ጤና ተቋሙ ሲሆን አዎ ከዛ ውጪ ህብረተሰብ ጋር ስንመጣም ያ ነው መሆን ያለበት። ያ ነው ሰው ያልተረዳው። ጓንቱ ለዚህ ተግባር ብቻ ስለተሰራ እኔ አደገኛ ነገር ነክቼ ያንን ነገር አገልግሎት ሰጥቼ ሳበቃ ጓንቱ መውለቅ ነው። አለበለዚያ ምን ይሆናል? ቀኑን ሙሉ አድርጌ ጓንት ስሰራ ቀኑን ሙሉ ቫይረሱን እያሰራጨሁ ነው ያለሁት። ተደግመዋለሁ ይህን ነገር። ምክንያቱም ይሄ በጣም አደገኛ አካሄድ ነው። ስለዚህ ቅድም ያልካቸው አስተናጋጆች ጓንት ማድረግ የለባቸውም። በምንም ታምር ጓንት ማድረግ የለባቸውም። የእጃቸውን ጽዳት መጠበቅ ነው ያለባቸው። የእጅ ንጽህናን መጠበቅ ነው አስፈላጊ ሲሆን አገልግሎት ስሰጥ ሳህን እጄ ስመጣ ወይም አገልግሎት ላይ ነን እጄን ታጥቤ ንጹህን ሳህን እጄ እቃውን እጄ እመጣና አስተናግዳለሁ። ከጨረስኩ በኋላ እንደገና እጄን ታጠባለሁ። ሌላ መስተንግዶ ሲመጣብኝ እንደገና ሌላ እቃ ከያዝኩኝ እጄ እመጣና በንጹህ እጄ አቀርባለሁ እመለሳለሁ ማለት ነው። ሌላም አገልግሎት ማንኛውም አገልግሎት እንደዛ ነው መሆን ያለበት። ሆቴል ውስጥ ቢሆን ሌላ ቦታም ቢሆን ምንም ቦታ ቢሆን ይሄ ነው መመከር ያለበት እና ጓንት አይደለም። እኛ አሁንም ለመከላከሉ በጣም የሚያስፈልገው የአፍና አፍንጫ መሸፈኛ ነው። በብዛት የሚያስፈልገው እሱ ነው። ግን ሁሉንም አቀናጅቶ መጠቀም ደግሞ ተገቢ ነው። አቀናጅቶ መጠቀሙ ይሄ ነው። ይሄ ጓንትም ሲያስፈልግ ብቻ ነው መጠቀም ያለብን። አላስፈላጊ ቦታ ላይ ስናደርገው ግን ያስተላልፋል። ፕሊዝ እንትን እያልን ነው። ለማስተላለፉ አስተዋጽኦ እያደረግን ነው።
ጓንትን ዝም ብለን ተጠቅመን እዚህ ጋር ብር እንነካበታለን፣ ሌላ ቦታ ሌላ ነገር ሰው እንጨብጥበታለን። ሰው ስንጨብጥ ያ ሰው ላይ አስተላልፈናል። ወደ ፎቅ ስንወጣ እጀታውን ይዘዋለን። ያን የሚያደርገው ሰው ቀን ሙሉ አድርጎ ቫይረሱን ሁሉም ቦታ እያደረሰ ነው ያለው። የሹራብ ጓንትም ሲጠቀሙ እናስተውላለን ሰዎች። በተለይ አሁን እርሱ ያሳዩን ከፕላስቲክ የተሰራውን ሳሳ ያለውን ጓንት ነው። የሹራብም ሲጠቀሙ እናስተውላለን። ይከላከል ይሆን? መከላከል እኔን ሸፍን ያው ከውስጥ እንዳይገባ ይከላከልልኛል። ግን ያ ጓንት እየተበከለ ነው ያለው። እኔ ሲከላከል ያ የመጣውን ነገር ይዞታል ማለት ነው። ግን ያንን የያዘው ነገር ላይ ግን እንደገና ሌላ ነገር ስነካበት ወደዛኛው ነገር አስተላለፈው ማለት ነው። ስለዚህ አስተዋጽኦ እያደረግን ነው ማለት ነው። እና እነዚህ ፕላስቲክ ነገር ይሄ ፕላስቲኩን ብዙ ይቆያል፣ ሹራቡ የባሰ እንትን ነው። እና ከዛ በኋላም ያንን ነገር ከተጠቀምነው በኋላ ለምሳሌ ሹራቡን ቤት ወስደን አስቀመጥ ነው፣ ያን ቦታ እየበከልነው ነው። በተገቢው ሁኔታ አጥበን ካልተጠቀምነው ቤት ወስደን ስናወልቀው እንደገና ቅድም እንደተባለው ውሃና ሳሙና ውስጥ መዘብዘፍ አለበት ማለት ነው። እና ያንን ነገር ካጠለቅን በኋላ ደግሞ ሌላ ነገር መንካት የለብንም። ስለዚህ ምንድነው አንድ ትልቁ የዚህ የጓንት ችግር፣ አንድ ሰው ጓንት ካረገ በኋላ በጣም ራሴን ጠብቅ ያለው ስለሚል ሁሉም ነገር ይነካል። ሌላ መዘናጋትም ሊፈጥር መዘናጋት ይፈጥራል። መልካም እንመለስበታለን ይሄን ነጥብ። የመጨረሻ ደዋይ እናስተናግድ። ሄሎ ሄሎ፣ ጤና ይስጥልን። አብሮ ይስጥልን። መታወቅ እንችላለን? ሰይድ መሐመድ እባላለሁ ከደቡብ ከላላ ወረዳ። እሺ ሰይድ ይቀጥሉ። እስኪ ሰይድ መሐመድ ያው ስለ ኮሮናው ጉዳይ ማለት ነው። በእኛ አካባቢ ባየው ይቀጥሉ። ቴሌቪዥን አላጠፉ ይሆን? ሄሎ ሰይድ መሐመድ አሉ መስመር ላይ? የተቋረጠ ይመስለኛል። ለማንኛውም ሀሳባቸውን ሳይጨርሱ ተቆራርጠናል። የጀመርናቸው ነጥቦች ላይ እንመለሳለን። የጓንት አጠቃቀም መዘናጋትን ሊያስከትል እንደሚችልበት አጋጣሚ እንዳለ እየገለጹ ነበር። ራሴን ተከላክ ያለሁ የሚል መዘናጋት እና የበለጠ በራስ የመተማመን ነገር የመሰማት ሊኖር ይችል እና ሌሎቹን የመከላከያ ሁኔታዎች በአግባቡ ያለመጠቀም፣ ለምሳሌ ርቀትን ያለመጠበቅ ወይም ሌሎች የአፍና አፍንጫ መከላከያዎች ያለማድረግን መዘናጋት ሊያመጣ ይችል ይሆን? ለምሳሌ እኛ አሁን ሕክምና ባለሙያዎች ይህንን እንትኑ ስንጠቀም ምንድነው ጓንቱ ስንጠቀም አንዴ ካረክ በኋላ ሌላ ነገር አልነካም። ያ ለታካሚ የምሰጠውን አገልግሎት እሰጥና ጨርሼ ምንም ነገር እስካሁን በእጄም እዚህ ጋም አልነካሁም። ምንም ነገር ሌላ ሳልነካ ስራዬን ጨርሼ አውልቄ በትክክል አውልቄ በሚጣልበት ቦታ ወይንም በማጠረቀሚያ ውስጥ እጨምራለሁ ማለት ነው። ሲወልቅ የራሱ ስርዓት አለው ይባላል። አወላለቁም አወጋገዱም ጥንቃቄ የተሞላበት ነው ይባላል። እስቲ ያሳዩ። አወላለቁ ለምሳሌ አሁን ይህ ሁለት እጅ ላይ እንትኑ አለ፣ ጓንቱ አለ። ሳወልቀው አሁን ይህ ጓንት ተጠቅሜበታለሁ። ስለዚህ አንዴ ከተጠቀምኩበት ተበክሏል ማለት ነው። ስለዚህ ይህን ነው ሁልጊዜ መታወቅ ያለበት። አንዴ የተጠቀምኩበት ማስክ ብርም ልቆጥርበት ምንም ሌላ ነገር ልስራበት ተበክሏል። አንዴ የተበከለ ማስክ ላይ ጓንት ላይ ሌላ ስራ መስራት አይገባም። አሁን እየተደረገ ያለው ያ ነው። ሁሉ ነገር ይሰራበታል የተበከለው ላይ፣ ያ ነው አደጋው። ስለዚህ ሳወልቅ አሁን የተበከለው ማስክ አወልቀው ከውስጥ አልነካም፣ ከላይ ነው እንደዚህ ይዝና ከላይ። ስለዚህ ይሄ ሰዓት ማሰሪያ አካባቢ የተበከለው ላይ የተበከለውን አረጋለሁ። እጄ አሁን እዚህ ወደ ውስጥ ካረከው የተበከለው ገላ ይነካዋል ማለት ነው። ሳይነካው ይሄ ገላ ከዚህ ያለ ውጭ በኩል ገልበጥ አድርገው ይዘውና እንዲህ ገልበጥ አድርጌ እቺ እንደዚህ አውልቃታለሁ። ወደ ታች እየሳቡ እቺን አውልቅና ይዛታለሁ። ሁለተኛውን ሳውልቅ ደግሞ ከላይ ነካው፣ ከውስጥ ነው። ከውስጠኛው እንዲይዝና እንዲህ አውልቀውና እርስ በርሱ ሁለቱን አንድ ላይ ከውስጥ መንካ ችላለሁ፣ እጥለዋለሁ ማለት ነው። ስለዚህ የውጭኛውን ይበከላል ተብሎ የሚታሰበውን በእጅ በፍጹም አይነካም ማለት ነው። አይነካም ካወለቅም በኋላ አሁንም መዘንጋት የሌለበት ይህ ሆኖ እያለ ይሄ እንትኑ ካወለቀም በኋላ በአግባቡ እንጥለዋለን። ቆሻሻ መጣያ ውስጥ እንጥለውና ይሄ ለምሳሌ አሁን እዚህ ቦታ ቆሻሻ መጣያ ቦታ
ብዬ ላሰብና እዚህ ጋር ጥለዋለሁ። እዚህ ጥየዋለሁ። ቁሻሻ መሬት አይደለ መጣል ያለብን፣ እዚህ ጋር ቁሻሻ መጣ አለ ብዬ ነው የጣልኩት። መሬት እንደጣልኩ እንዳይቆጠር። ከዛ በኋላ እጄን እንደገና እታጠባለሁ። መታጠቢያ ከሌለ አልኮል እጄን አጸዳለሁ። ይሄ ዋና ሳሙና ካለ በውሃና ሳሙና እታጠባለሁ። ዋና ሳሙና ከሌለ በአልኮል ይሄ ሳኒታይዘር በምንለው እጄን አጸዳለሁ ማለት ነው። ካወለቅም በኋላ ይሄ የግድ መሆን ያለ መዘንጋት የለበትም መረሳት የለበትም። ይሄ እንትን ላይ ግን አሁንም ጾም መስጠት አለብን። ለአንድና ለአንድ ስራ ብቻ ነው አሁን እየተገበረ ያለው። አንዴ እንትኑን አጥልቀን በእጃችን ጓንቱን አድርገ ነው ማአት ነገሮችን እንነካለን። ቀኑን ሙሉ ስራ እንሰራለን። ቀኑን ሙሉ ቫይረሱን እያሰራጨን ነው ያለ ነው ማለት ነው። የጓንትም ሆነ የነዚህ የማስክ በተለይ ለጤና ባለሙያዎች በጣም አስፈላጊ የሚሆንበት ጊዜ ስለሚኖር ለነሱ ቢንቆጥብላቸው ይሻላል፣ ለጤና ባለሙያዎች ቢጠቀሙባቸው ይሻላል የሚባሉ የጓንትም የአፍና የአፍንጫ መሸፈኛ አይነቶችም አሉ። ሌላው ማህበረሰብ ሌሎችን የመጠንቀቂያ መንገዶች፣ ሌሎችን የመከላከያ ስልቶች ቢከተሉ ይሻላል የሚባል ምክሮች እንሰማለን። እሱን እስኪ እኔ እጥረት እንዳይከሰትም ጭምር ስለሚፈራ ስለሚተሰጋ እስኪ እንመልከት። ምንድነው አሁን ይሄ በተለይ ይሄ ሜዲካል ማስክ የምንለው እና ቅድም አጥልቅ ያወለቁት ጓንትም በአብዛኛው ጥቅም ላይ የሚውለው ለሕክምና ተግባር ነው። በአብዛኛው እና ሕክምና ተቋማት ላይ አገልግሎት ሲሰጥ የሚደረግበት ነው። በአሁኑ ጊዜ ደግሞ በጣም ያስፈልጋሉ እነዚህ ነገሮች። ሁለቱም እንትኖች አገልግሎት በምንሰጥበት ቦታ ቫይረሱ እየሰፋ ሲሄድ ማንኛውም የጤና ባለሙያ ተጋላጭነቱ እየከፋ ስለሚሄድ ከቀን ተቀን አገልግሎት ሲሰጥም እነዚህ ነገሮች መጠቀም ይኖርበታል። ስለዚህ ህብረተሰቡም ይህን ነገር መጠቀም ከጀመረ እነዚህ እጥረት ሊመጣ ይችላል። ምክንያቱም ጥቅሙ በሰፋ ብሎ ዋለ ማለት ነው። ስናየው ደግሞ እጃችን በእጃችን ስራ ሰርተን እጃችንን እያጸዳን ለምንተገበረው ነገር ጓንቱን እያደረግን ነው ያለ ነው። አንደኛ ጓንቱ ላይ እጥረት ሊመጣ ይችላል። ማአት ሰው 1 ሚሊዮን ሰው ጓንት ቢጠቀም፣ 5 ሚሊዮን 10 ሚሊዮን ሰው ቢጠቀም ጓንቱ በየቀኑ 10 ሚሊዮን ቢወጣ እትዬሌ ላይ ነው የሚሆነው። ስለዚህ ነገ ህክምናውም በጣም እንትን እያለ ሲሄድ ቫይረስ ስርጭቱም እየጨመረ ከሄደና እነዚህ ነገሮች በጣም ያስፈልጉናል። ከውጭ የምናገኘው ወይንም አገር ውስጥ የምናመርተውም ላይበቃን ይችላል። ስለዚህ ዛሬ የዚህ አይነት አጠቃቀም ነገ ብዙ የሚያስከፍለን ሊሆን ስለሚችል በተቻለ መጠን ህብረተሰቡ በዚህ በጨርቅ የተሰሩ ማስኮችን ምንድን ነው አፍንጫ መሸፈኛዎችን የተሰሩትን ቢጠቀም፣ እነዚህ በሜዲካል ማስክ የምንላቸውን ደግሞ ለጤና ባለሙያዎች ቢተውላቸው፣ ከውጭ አምጥቶ ያመጣ ሰው ቢኖርም ለዛ እንትን ቢያደርገው ስጦታ ቢሰጥ የተሻለ ይሆናል። ይህንን ግላፍ ጤና ባለሙያዎችም እንደዛው ሲሉ እንሰማለን። በተለይ ቀጥታ ከኮሮና ቫይረስ ታማሚዎች ወይም ይኖርባቸዋል ተብሎ ከሚጠረጠሩ ከሚገመቱ ውስጥ ጋር ግንኙነት ያላቸው የጤና ባለሙያዎች የሚያነሷቸው አንዳንድ ሀሳቦች እነዚህን ነው። እጥረቱ ሊያጋጥመን ስለሚችል እና አሁንም የተወሰኑ ቦታዎች ላይ እንደዚህ አይነት መስተዋል ስላለ የበለጠ እንጠንቀቅ፣ ማህበረሰቡ መጠንቀቅ አለበት። ግን ከጨርቅ የተሰሩ የአፍና የአፍንጫ መሸፈኛዎችን ቢጠቀም እነዚህ ለሕክምና ተብሎ የተዘጋጁትን አፍና አፍንጫ መሸፈኛዎችን ለህክምና ተቋማትና ይህንን ስራ ለሚሰሩት ብተውላቸው የሚል ሀሳብ አስተያየቶች በተለያየ መንገድ እየገለጹ ይገኛሉ። አንዳንዶቹ በማህበራዊ ድረገጾች ጭምር ይህንን ሀሳብ ሲያንጸባርቁት እንሰማለን ብዬ ነው። ምንድን ነው እነዚህ ህክምና ሜዲካል ማስክ የምንላቸው የህክምና ባለሙያዎች አንድ እነሱ ናቸው መጠቀም ያለባቸው። ሌላውም በዚህ በሽታ የተጠቃ ሰው የሚረዱ የቤተሰብ አባላት አገልግሎት የሚሰጡ በእርግጥ የታመመ ሰው የሚንከባከቡ ሰዎች ይህን መጠቀም ይችላሉ። ከዛ ደግሞ በጣም ተጋላጭ የሆኑ ሰዎች ይኖራሉ። የህክምና ባለሙያዎች ተጋላጭ ናቸው፣ ሌሎችም እንደዛ ተጋላጭ የሆኑ ሰዎች። እነዚህ ሰዎች ብቻ ናቸው መጠቀም ያለባቸው። ከዛ ውጭ ግን ህብረተሰቡ በዚህ በጨርቅ የተሰሩ ማስክ እንትኖችን አፍና አፍንጫ መሸፈኛዎችን መጠቀም ይኖርበታል። ከዛ በተጨማሪም ርቀቱን መጠበቅ ይኖርበታል። እነዚህ ሲጠቀም እጁን መጀመሪያ ላይም ሲያወልቅም ሲያጠልቅም እጁን ማጽዳትና ንጽህናውን መጠበቅ በደንብ በትክክሉ ማድረግ ይኖርበታል። ይህንን ሶስቱን አንድ ላይ ካረግን
ውጤታማ ይሆናል ማለት ነው። መልካም። ስለዚህ በዚሁ እናጠቃል። ጥሩ ማጠቃለያ አንስተውልናል ብዬ አስባለሁ። ወይ ሌላው አወጋገዱም በጣም ችግር በማይፈጥር መልኩ በትክክል መወገድ አለበት የሚለው ቀደም ሲል ሲያነሱልን ነበር። ማይሆን ቦታ ላይ ተወግዶ ልጆች ሲጫወቱ የሚያገኙበትና እነሱም ለአደጋ የሚጋለጡበት ሁኔታ መኖር የለበትም የሚል የደዋይ አስተያየት ሲቀርብም ስለነበር አወጋገዱም እንዳጠቃቀሙ ሁሉ ጥንቃቄ የሚፈልግ ነገር ነው የሚለው ማስመር እንችላለን። ልክ ነው አወጋገዱ። ምክንያቱም የማጠቃለያ እናደርገው ስለሆነ አወጋገዱ በጣም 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 እንትን አለው። ምክንያቱም ሕክምና ቦታ ላይም በህብረተሰቡ ውስጥም እነዚህ ነገሮች ሲወልቁ ሲወገዱ ነው ብዙ ጉዳት የሚያመጡት። ስለዚህ ያኔ ጥንቃቄ ያለማድረግ በጣም አደጋ አለው። አወጋገዱ በጣም በጣም እንትን ነው፣ ጥንቃቄ ይፈልጋል። እንደተባለው ከፊት ለፊት መንካት የለብንም። ስናስወግደው ወዲያውኑ ወደሚፈልግበት ቦታ መጣል አለበት። ሜዳ ላይ መጣል ምንም የለበትም፣ ወይም አካባቢ መበከል የለበትም። ይሄ እንደገና የምንጠቀመው ከሆነ ወዲያውኑ ሳሙናና እንትን ውስጥ መዘብሰፍ አለበት። የምንጥለው ከሆነ ደግሞ ወዲያው መቃጠል አለበት። በዚህ መልኩ ነው መወገድ አለበት። አንድ መጨረሻ ህጻናት ግን እነዚህ ማስኮች መጠቀም እድሜያቸው በጣም አነስተኛ ከአምስት ዓመት በታች የሆኑ ህጻናት ማስክ ሊያፈናቸው ስለሚችል ወይንም ሲሰማቸው ሊነካኩትም ስለሚችሉ እድሜያቸው ያንን ነገር እንትን የማይሉ ከተወሰነ እድሜ በታች ያሉት እንዲጠቀሙ አይመከርም። ትንሽ እድሜያቸው ከፍ ያለና ራሳቸውን የሚያውቁና የተባሉትን ነገር የሚያደርጉ አትንካ ሲባል የሚከተሉ ሰዎች እድሜው እንደ ሁኔታው ሊታይ ይችላል። 7 ዓመት ወይ 10 ዓመት ሊሆን ይችላል። ያንን ነገር የምንለውን ነገር ሰምተውን የሚተገብሩ ህጻናት አፈነኝ የማይሉ ህጻናት እንደዛም ብቻ ናቸው። አይተ ነው ያው እነሱም ከሌሎች ሰዎች ጋር ቅርበት የሚኖርበት አጋጣሚ ሲኖር ብቻ ነው እንጂ ህጻናት በአሁኑ ጊዜ ከቤት እንዳይወጡ ነው የሚመከረው። የግድ መውጣት ሲኖርባቸው ግን ሌላ ዘዴዎችን የማይገናኝ ሁኔታ መፍጠር አለብን እንጂ ማስክ በለ ህጻናት እንብዛም አይመከርም ማለት ነው። መልካም። በዚሁ እናጠቃል። እጅግ እናመሰግናለን ዶክተር ፋህሚ መሐመድ በዓለም ጤና ድርጅት የህብረተሰብ ጤና አጠባበቅና የተላላፊ በሽታዎች መከላከል ባለሙያ እዚህ ስቱዲዮችን በመገኘት በቂ የሆነ ሙያዊ ማብራሪያ ስለሰጡን፣ በተለይ የኮሮና መከላከያ ቁሶችን አጠቃቀምና አወጋገድ ላይ በቂ የሆነ ትንታኔ ስላቀረቡልን፣ ለእናንተ ለተመልካቾቻችንና ለአድማጮቻችን ጥያቄዎችም ምላሽ ስለሰጡን እጅግ እናመሰግናለን። የዛሬው ዝግጅታችንም የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩ። እናመሰግናለን ዶክተር።